ጤና ይስጥልን እንደምን አድራችኋል ክብራን ተመልካቾቻችን ከማለዳው 1 ሰዓት ሆኗል ከኢትዮጵያ ቴሌቪዥን እለተ ሐሙስ ላይ ጤና ይስጥልን ኢትዮጵያ እስከ 2 ሰዓት ከ30 ድረስ የሚያሻግሩትን የተለያዩ መረጃዎችን አካቶ ከሀገር ውስጥም ከውጭም አሁን ተጀምሯል። ልክ እንደተለመደ ሁሉ በማህበራዊ ሚዲያው ላይ ምን አይነት ጉዳዮች እየተንሸራሸሩ ነው ስፖርትና ቢዝነስ እንዲሁም ሌሎች ጉዳዮችን ጨምረን ወደ እናንተ እንደርሳለን። አበይት ብለን በትንታኔ ያዝናቸውን ጉዳዮች ደግሞ ለመከታተል እንዲመቻችሁ እንጠቁማችሁ። አብርሆት ቤተመጻሕፍት ቀደም ሲል 12 ሰዓታት ሲሰጥ የነበረውን አገልግሎት ወደ 18 ሰዓታት ማራዘሙን አስታውቋል። ይህን ጉዳይ በትንታኔ እንመለከተዋለን። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጽንፈኛ ዲያስፖራ የትግራይ ተወላጆች የሰላም ስምምነቱን ከማጣጣል እንዲታቀቡ ጠይቋል። ይህንንም ጉዳይ ወደ እናንተ እናደርሳለን። በውጪ መረጃችን ደግሞ የአየር ለውጥ ላይ ደቡብ አፍሪካም ሆነች ሌሎች ሀገራት ያላቸው ዝቅተኛ የሆነ ኢኮኖሚ ያላቸው ሀገራት እየሰሩ ያለውን ስራ እንግሊዝና ሌሎች የበለጸጉ ሀገራት የመደገፍ ኃላፊነታቸውን እንዲወጡ ፕሬዝዳንት ሲሪል ራማፎዛ ጠይቀዋል። ይህን ጉዳይም ይዘናል። ዓለም በታሪኩ ካስመዘገባቸው የታሪክ ሰበዞች መካከል አንዱ መዘን ወደ እናንተ ስናደርስ በኢትዮጵያ ውስጥ ተከስቶ የነበረው ድርቅ ስርቶ ስለነበረው ስብስብ ዘገባ ይዘናል። ይህንን ጉዳይ ወደ እናንተ እናደርሳለን። ጤና ይስጥልን ኢትዮጵያን እየመራን መታሰቢያ ደረጃና ተስፋዬ ጫኔ ቆይታ የምናደርግ ነው የሚሆነው። ቆይታችንን የምንጀምረው ደግሞ በሀገር ውስጥና በውጪ አጫጭር ዘገባዎች ይሆናል። ለዘገባዎቹ ሪሳሎፒዮ ስቱዲዮ ተገኝታለች። እንዴት ነሽ ሪሳ? እንደምን አደራችሁ? ሰላም ነኝ። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ የጤና ይስጥልኝ ኢትዮጵያ አጫጭር ዜናዎቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪሳሎፒዮ ነኝ። አብራችሁን ቆዩ። ዳር 29 ቀን የሚከበረው የብሔር ብሔረሰቦች ቀን ያለምንም የጸጥታ ችግር እንዲጠናቀቅ የአዋሳ ከተማ የምዕራብ አርሲ ዞን የሻሸመኔና የቢሻን ጉሪቻ ከተማ ከንቲባዎችና የጸጥታ መዋቅር አመራር አካላት የጋራ የምክክር መድረክ አካሄዱ። የምክክር መድረኩ የዘንድሮ የብሔር ብሔረሰቦች ቀን ያለምንም የጸጥታ ችግር በሰላም ተከብሮ እንዲያልፍና አጠቃላይ ሰላምና ጸጥታን በጋራ ለማረጋገጥ ያለመ ነው። የሰላምና ጸጥታ መዋቅሩ አመራር አካላት ከአጎራባች ዞኖችና ከተሞች ጋር የጋራ በሚያደርጉ ጉዳዮች ዙሪያ የተቀናጀ እቅድ በመንደፍ የጋራ ተግባቦት የተፈጠረበት መድረክ መሆኑ ተገልጿል። የአጎራባች ዞንና የከተማ አስተዳደር የጸጥታ መዋቅሩ የተናበበና የተቀናጀ የጋራ ቀጣይነት ያለው ዘላቂ ሰላም የማስጠበቅ ስራ ማከናወን የሚያስችል የጋራ እቅድ አውጥቶ የተግባር እንቅስቃሴ መጀመሩን በመድረኩ ተመላክቷል። ዘገባው የኦቢኤን ነው። የኢትዮጵያ አየር መንገድ ኤርባስ አውሮፕላን አምራች ድርጅትና አቬንሽን ሳንስ ፍሮንቶስ ከተባለ የፈረንሳይ ኩባንያ ጋር በመተባበር የተለያዩ የሕክምና ቁሳቁሶች ለጤና ሚኒስቴር አስረከበ። ድጋፉ ለተቸገሩ ወገኖች የሚሆኑ ለሕክምና አገልግሎት የሚውሉ አልጋዎች፣ ወንበሮች፣ የተለያዩ አልሚ ምግቦች፣ ድንኳኖች እንደሆኑ ተገልጿል። ድጋፉ የሚውሉ ለጥቁር አንበሳ ሆስፒታልና ድጋፍ ለሚያስፈልጋቸው ዜጎች የሚውል ነው ተብሏል። ዘገባው የኢዚያ ነው። በምስራቅ ጎጃም ዞን የሚገኘውና 6 ወረዳዎችን የሚያካልለው የምስራቅ አፍሪካ የውሃ ማማ የጮቄ ሰንሰለታማ ተራራ በህገወጥ ግጦሽ፣ በደን ምንጣሮ፣ በህገወጥ ግንባታና በሌሎች ምክንያቶች በብዛ ህይወቱ የተመናመነ ይገኛል። ይህን ችግር በውል በመረዳትና ጮቄን ወደ ቀደመ ገጽታው በመመለስ ለማህበረሰቡ አማራጭ የገቢ ምንጭ ለመፍጠር የጮቄ ማህበረሰብ ጥብቅ ስፍራ ጽህፈት ቤት በማቋቋም ወደ ስራ እንዲገባ ተደርጓል። የጽህፈት ቤቱ ኃላፊ ሞላልኝ ጎሹ የጮቄ ሰንሰለታማ ተራራ 53558 ሄክታር ስፋት እንዳለው ገልጸው ከዚህ ውስጥ 6024 ሄክታር የሚደርሰው የማህበረሰብ ጥብቅ ስፍራ ተለይቶ ወደ ስራ መገባቱን ገልጿል። ጥብቅ ስፍራውን ለማልማት ጥልቅ ግጦሽ፣ ህገወጥ የቤት ግንባታን፣ ደን ምንጣሩንና ሌሎቹም ችግሮች ማስቆም በሚቻልበት ሁኔታ ከማህበረሰቡ ጋር መግባባት ላይ ለመድረስ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑ ነው የተገለጸው። የምስራቅ ጎጃም ዞን የአካባቢና ደን ጥበቃ ተጠሪ ጽህፈት ቤት ተወካይ ኃላፊ መለስ መንግስት የጮቄ የማህበረሰብ ጥብቅ ስፍራ በሚፈለገው መጠን መልማት አለመቻሉን ተናግሯል። በቀጣይ
ከሚመለከታቸው አካላት ጋር በቅንጅት በመስራትና በቂ መግባባት ላይ በመድረስ ጥብቅ ስፍራውን ለማልማት ትኩረት ተሰጥቶ እንደሚሰራም ነው የገለጹት። የምስራቅ ጎጃም ዞን ዋና አስተዳዳሪ አብርሃም አያለው ጮቄ ለታላቁ ህዳሴ ግድብና ተፋሰሶች ፋይዳ የማይተካ በመሆኑ አካባቢውን የጥብቅና የሚንከባከብ ተቋም ተቋቁሞ ወደ ስራ ተገብቷል ብሏል። ዘገባው የአሚኮ ነው። ተሰናባቹ የብራዚል ፕሬዝዳንት ጄር ቦልሶናሮ በጠባብ ውጤት በመሸነፉ በተሸነፈበት ምርጫ ላይ ነው በይፋ ቅሬታ ያቀረቡት። ፓርቲዎቹም በምርጫ ውጤቱ ላይ ለሀገሪቱ የምርጫ ኮሚሽን አቤቱታ አስገብቷል። በጥቅምት ወር በብራዚል በተካሄደው ምርጫ ወቅት ጥቅም ላይ የዋሉ አንዳንድ ማሽኖች ስህተት አለባቸው በሚል ነው ቅሬታው የቀረበው። ከነዚህ ማሽኖች የተቆጠሩ ድምጾች ውድቅ እንደሚደረጉም የምርጫውን ጉዳይ ለሚመለከተው ፍርድ ቤት ጥያቄ አቀርቧል። ከሳምንታት በፊት በብራዚል በተደረገው ምርጫ 51 በመቶ ገደማ ለ49 በመቶ በሆነ ጠባብ ውጤት በሉላ ዳ ሲልቫ መሸነፉን ነው ቢቢሲ እና ሮይተርስ በዘገባቸው ያስታወሱት። ተመልካቾቻችን ለሰዓቱ ያዝናቸውን ዜና ይህን ይመስላሉ። እናመሰግናለን ምርሳ። እኔ ማለሰግናለሁ። ለተ ሐሙስ ማለዳ ጠና ይስጥልን ኢትዮጵያ ከሀገር ውስጥና ከውጪ ያጫጭር ዘገባዎችን አስቀድሞ ተጀምሯል። እስከ 2 ሰዓት ከ30 ድረስ የምናነሳቸው ሰፊ ጉዳዮች ይኖሩናል። እንግዳም ጋብዘን ተጨማሪ ሐሳቦችን እንጋራለን። በቆይታችን አብራችሁን እንድትቆዩ አስቀድመን ግን እንጋብዛለን። ባለም አቀፍ የመገናኛ ብዙሃንና ማህበራዊ ድረገጾች ላይ የተለያዩ ጉዳዮች ከትላንትና ማምሻውን ጀምሮ ትኩረት አግኝተው ቆይተዋል። በተለይ ደግሞ በካታር እየተካሄደ የሚገኘው የዓለም ዋንጫም ሌላኛው ትልቁ መነጋገሪያ ነበር። አዳዲስ ክስተቶችም የታዩበት ሆኗል። ትልልቅ የሚባሉ በእግር ኳስ የሚታወቁ ሀገራት የእግር ኳስ ልምድ በሌላቸው ሀገራት የተሸነፉባቸው አጋጣሚዎች ደግሞ የብዙዎችን ትኩረት እንዲስብ አድርጎታል። ከዛ ባለፈ የሚጨመሩ የባከነ ደቂቃ ተብሎ ከ90 ደቂቃ በኋላ የሚጨመረው ብዙ ጊዜ 3-4 ደቂቃ ላይ ነው ብዙ ጊዜ የሚስተዋለው እና እስከ 14 ደቂቃ ድረስ የተጨመረበት አጋጣሚ አለ። ውጤቶችም ቢሆኑ በጣም ያልጠበቅናቸው ውጤቶች የተመዘገቡ ነው። በመክፈቻው ላይ የነበረውን ከ92 ዓመት ታሪክ በኋላ በመክፈቻው ተሸንፎ ያቅም ማስተናጋጅ ሀገር እሷ ተሸንፋለች። ትላንት ደግሞ በጣም ተጠብቃ የነበረችው ጀርመን እንዲሁ በጃፓን ተሸንፋለች። ከዛ እሱን ተከትሎ የነበሩ ተቃውሞች ምናምን መነጋገሪያ ነበሩ። እውነት ነው። የሳውዲ ማሸነፍም እንዲሁ ትል በእግር ኳስ ታሪክ ትልቅ የምትባል ሀገር ናት አርጀንቲና ና የአርጀንቲና መሸነፍ እንዲሁ ሌላው ትኩረትን የሳበ ጉዳይ ነበረ። ብቻ ብዙ አነጋጋሪ የሆኑ ጉዳዮችን እያስተናገደ ይገኛል። ሞቅ ደመቅ ብሎ እንደቀጠለ ነው። እንግዲህ የኢትዮጵያ ቴሌቪዥን ይህንንም ጨዋታ በቀጥታ እያስተላለፈ ከተመልካቾቹ ጋር ቆይታ እያደረገ ነው እና ብዙ ተመልካቾችን በተለይ በማህበራዊ ድረገጾች ላይ አስተያየቶቻቸውን እያሰፈሩ ነበረ፣ እያመሰገኑም ነበረ። ምክንያቱም ትልልቅ ጨዋታዎች ናቸው እና የቴጄል የሚለውን ነገር ምላሽ የሰጠ ነው። አውርቆ ነበር ኢትዮጵያ ቴሌቪዥን እንደዚህ ትልልቅ ዓለም አቀፍ ስፖርታዊ ዘገባዎችን አሁን ላይ እንግዲህ እሱም በመመለሱ ምክንያት ለብዙዎች አማራጭ እየሆነ ነው ከዲኤስቲቪ በተጨማሪ። መልካም። ዓለም አቀፍ የመገናኛ ብዙሃንና ማህበራዊ ድረገጾች የትኞቹ ጉዳዮች ላይ ትኩረት ሰጥተው ነበር የሚለውን ሌሎች መረጃዎችን አካቶ ባልደረባችን ናትናኤል ጸጋዬ ጥቆማ ሊሰጠን እዚህ ስቱዲዮ ተገኝቷል። ጤና ይስጥልኝ፣ እንደምን አደራችሁ? ሰላም ነን። እንጀምር። በጣም ጥሩ። ከሀገር ውስጥ መረጃዎች ነው የምንጀምረው። እንግዲህ በትናንትናው ዕለት እጅግ የምንኮራበት የኢትዮጵያውያን የአፍሪካውያንም ኩራት የሆነው የኢትዮጵያ አየር መንገድ አዲስ አውሮፕላን ከፈረንሳይ ሀገር ከኤርባስ ገዝቶ አስገብቷል። ይህ አውሮፕላን ወደ ሀገር ውስጥ ሲገባ ደግሞ ከአውሮፕላኑ ጋር ወደ 10 ቶን የሚመዝን የተለያዩ የሕክምና ቁሳቁሶችና መርጃ መሳሪያዎች ድጋፍ ይዞ በመምጣት ለጤና ሚኒስቴር በትናንትናው ዕለት አስረክቦ ነበረ። ከዛ ጋር በተያያዘ ደግሞ እንደገና አየር መንገዱ ወደ ትግራይ ክልል ተቋርጦ የነበሩ በረራዎችን መልሶ ለማስጀመርም የተለያዩ እንቅስቃሴዎች ስለመጀመሩም የተመለከተ መረጃዎች እየወጡ ነበር። እንግዲህ የኢትዮጵያ አየር መንገድ ከኤርባስ አውሮፕላን አምራች ድርጅት ነው ይህንን አውሮፕላን የገዛው። ይህ አውሮፕላን በትናንትናው ዕለት ወደ ኢትዮጵያ መጥቶ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲያርፍ በውስጡ ጭኗቸው የነበሩትን ወደ 14 ሚሊዮን ብር የሚገመቱ ወደ 10 ቶን የሚመዝኑ የእርዳታ ቁሳቁሶችን ይዞ
በማስገባት ነው እንግዲህ ለጤና ሚኒስቴር ድጋፍ ለማድረግ የቻለው እንግዲህ ድጋፉን ያየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለጤና ሚኒስትሯ ዶክተር ሊያ ታደሰ አስረክበዋል። በዚህ ወቅትም እንግዲህ አየር መንገዱ በተለያየ ጊዜ የሚያደርጋቸውን ድጋፎች አጠናክሮ እንደሚቀጥል ገልጸዋል። የጤና ሚኒስትርም እንደዚሁ ለተደረገው ድጋፍ ምስጋናቸውን ያቀረቡበት ነበር። ሌላው እንግዲህ ወደ ትግራይ ክልል የሚጀመረው በረራውን የተመለከተ ነው። ለዚህም በርካታ ዝግጅቶች ያደረገ እንደሚገኝ ነው ዋና ስራ አስፈጻሚ የገለጹት። ከሚደረጉ ዝግጅቶች ባሻገር እንግዲህ በክልሉ ከሚገኙ ኤርፖርቶች ውስጥ የመቀሌና የሽሬ አየር ማረፊያዎች በመልካም ሁኔታ ላይ የሚገኙ በመሆኑ የበረራ ምቹ መሆናቸው ተገልጿል። ከዛ ባሻገር ግን የአክሱም ኤርፖርት በነበረው ግጭት በነበረው ጦርነት ጉዳት የደረሰበት በመሆኑ ተጨማሪ ጥገና ስራዎች መሰራት እንደሚገባቸው እንደዚሁ የተገለጸበት መረጃ ነበር ከሀገር ውስጥ። ሌላው መረጃችን ወደ ሁለተኛው ስናልፍ ማለት ነው በሶማሌ ክልል አንድ የ14 አመት ታዳጊ ወጣት በውሃ ለማውጣት ከጉርጓድ ውስጥ ውሃ ለማውጣት ያደርገ የነበረውን ሂደት የሚያሳይ ቪዲዮ በዩኒሴፍ ተሰርቶ ወጥቶ ነበር። ይህ ቪዲዮ እንደምትመለከቱት ከ15 ሜትር በላይ ጥልቀት ባለው ጉርጓድ ውስጥ ነው ይህ ታዳጊ ገብቶ ውሃ ለማውጣት የሚያደርገውን ጥረት የሚያሳየውና ዩኒሴፍም እንግዲህ በተለይ ከልጆች ጋር በተያያዘ ልጆች ትምህርት እንዲያገኙ እንዲሁም ደግሞ ተመጣጣነ ምግብ እንዲያገኙ በአካባቢያቸው እንደዚሁ መሰረተ ልማቶች እንዲሟሉ ተለያዩ ጥረቶችን የሚያደርግ ዓለም አቀፍ ድርጅት እንደሆነ ይታወቃልና ይሄንን ቪዲዮ ሲሰራ ለዓለም አቀፉ ማህበረሰብ ጥሪ ለማስተላለፍ አልሞ እንደሆነ ይፋ አድርጓል። እስቲ ሙሉ ቪዲዮውን አንድ ጊዜ ዳይሬክተራችን ያጫውትልንና ተከታትለነው እንመለሳለን። አድካሚ የሚመስል ተግባር ነው። በተለይ ደግሞ ውሃ በየቀኑ ላይሆን ይችላል በቀን ብዙ ጊዜ ልትቀዳት ይችላልህና ምን ያህል የውሃ ጥረት ማህበረሰቡን እየጎዳ እንዳለም የሚያሳይ ነው። በትክክል ነው። እንግዲህ በተለይ አርብቶ አደር አካባቢዎች ላይ የውሃ ጥረት፣ በረሃማ አካባቢዎች ላይ የውሃ ጥረት በከፍተኛ ሁኔታ እንደሚገኝ ይታወቃል። ውሃ ለማግኘት በርካታ ኪሎ ሜትሮችን አቋርጠው በእግራቸው እንደሚጓዙም ይታወቃል። ከዛ ባለፈ ደግሞ እንደዚህ አይነት ለህይወትም አደገኛ የሆኑ አስጊ የሆኑ መሰናክሎችን ውሃ ለማግኘት ሲባል መታለፉም እጅግ የሚያስገርም ነው፣ የሚያሳዝንም ጭምር ነውና ሁሉም ኢትዮጵያዊ የዓለም ህዝብም ይሄንን ነገር ተመልክቶ እርምጃ ሊወስድበት እንደሚገባ ቴክ አክሽን የሚል ነው። እንግዲህ ሁሉም ሰው ይሄን ካየን በኋላ የሚያጨርብን ስሜት ይኖራልና እንደዚህ አይነት አካባቢዎች ላይ የሚኖሩ የማህበረሰብ ክፍሎችን ለመደገፍ ሁሉም በንቃት እንዲሳተፍ የመልእክት ያዘለ ቪዲዮ ነበር። እንግዲህ ይሄንን ካልን ከውጭ ወዳገኘነው መረጃ ነው የምናልፈው። ከውጭ እናንተም ቅድም ስታነሱት እንደነበረው የዓለም ዋንጫ ነገር ነው። በተለይ በ
በመላው ዓለም በተለይ በማህበራዊ ትስስር ገጾች ላይ ደግሞ መነጋገሪያ ሆኖ እየቀጠለ ያለው እናንተም እንዳነሳችሁት የሳውዲ አረቢያና የአርጀንቲና ጨዋታ በትራንትና ሁለት ደግሞ ጀርመን ከጃፓን ጋር የነበረው ጨዋታ በጣም ያልተጠበቀ ውጤት ያስተናገዱበት እጅግ አስገራሚም ሆኖ በርካቶችን ሲያነጋግር የነበረ ነው። እንግዲህ በማህበራዊ ትስስር ገጻችን ላይ እኛም እንደዚህ በግራፊክስ ውጤቶችን የግማሽ ረፍት ሲወጡ እና እንደዚሁ የሙሉ ጊዜ ጨዋታውን ውጤቶችንም የምናሳይባቸው ግራፊክሶችም እየሰራን እየለቀቅን ነበር። እንግዲህ በጣም በርካታ ሰዎች አስተያየታቸውን እየሰጡ ነው በቲም ተከትሎ የሚገኘው። በጣም የእግር ኳስ ውበቱ ይሄ ነው። ያልተጠበቁ ውጤቶች ሲታጀብ እየደመቀ በርካታ ሰው ነው እንግዲህ በአለማችን ላይ ወደ 5 ቢሊዮን የሚጠጋው ህዝብ የዓለም ዋንጫውን እየተከታተለ እንደሚገኝ ነው በተለያዩ አማራጮች እየተገለጸ የሚገኘው። እንግዲህ ይሄ ሁሉ ማህበረሰብ ክፍል በእነዚህ ያልተጠበቁ ውጤቶች ታጅቦ ደስታውን እየገለጸ መደነቁንም እያሳየ የሚገኝበት ሁኔታ ነው የነበረው። በትናንትናው ዕለትም ጀርመን በጃፓን ያስተናገደችው ሽንፈት በጣም አስገራሚ ሆኗል። ጀርመኖች ሲገቡ በኳታር እንግዲህ ሌላው በመስሉ ላይ እንደምትመለከቱት የጃፓኖች በስነ ምግባራቸው ይታወቃሉ። በተለያዩ ታላላቅ የስፖርት ሁነቶች ላይ ሲገኙ ስቴዲየሙን የቆሸሸውን አካባቢ አዝድቶ የመውጣት ልምድ እንዳላቸው ይታወቃል። ሌላኛው ትልቁ መነጋገሪያ የነበረው ደግሞ ጃፓኖቹ በዚህም የዓለም ዋንጫ ኤኳታር ስቴዲየም የነበረውን አካባቢ አዝድተው እንግዲህ ድል አድርገዋል። ያልተጠበቀ ድል ነው። በደስታ እየዘለሉ እየጨፈሩ እንዲወጡ ነበር ኤክስፔክት የሚደረገው። ነገር ግን ስቴዲየሙን አዝድተው መውጣታቸው እንደዚሁ ሌላው መነጋገሪያ የሆነ ነገር ነበር። ጀርመን ደግሞ ወደ ውድድሩ ሜዳ ሲገቡ እንግዲህ የአውሮፓውያን በኳታሩ የዓለም ዋንጫ ላይ በርካታ አይነት ተቋሞችን ሲያነሱ ይሰማ ነበር። የአንዱን ሀገር ባህል የእኛም ባህል ካልተከተላችሁ በሚል አይነት አምባጓሮ የሚመስል ነገር እየተፈጠረ የተለያዩ ተቃውሞዎችንም ሲያሰሙ ይሰማል። ወደ ጨዋታውም ሲገቡ እንደዚሁ አፋቸውን በመሸፈን ተቃውሟቸውን ሲገልጹ ነበር። ጀርመኖች አፋቸውን እንደሸፈኑ ተሸንፈው ወጥተዋል የሚሉ በጣም በርካታ አስተያየቶችም እንደዚሁ ቀልድ መሰል ነገሮችም ሲሰነዘሩ ነበር። ታውቋቸው ነበር ማለት ነው እንደሚሸነፉ የሚል ነገርም አንብቤ ነው። በጣም በጣም በርካታ የማህበራዊ ትስስር ገጽ ተጠቃሚዎች በቀልዶችን በእነሱ ላይ እየተነገሩ ነው የሚገኘው። እንግዲህ እንደዚህ አይነት ዓለም አቀፍ ኢቨንቶች ላይ በተለይ እግር ኳስ ከሆነ ስለ እግር ኳሱ ላይ ትኩረት አድርጎ የዓለም ሰላም አንድነትን በሚያስጠብቅ ስፖርት እንግዲህ የሰላም መድረክ ነው አይደል? እና የመስማማትን ወዳጅነትን አንድነትን በሚያሳይ መልኩ መደረክ ሲኖርበት እንደዚህ በዚህ መልኩ ተለያዩ ተቃውሞዎችን የሚሰማበትና የግጭቶች ምክንያት መሆን እንደማይገባውም እንደዚሁ የተለያዩ ሰዎች አስተያየታቸውን ሲሰጡ ነበር። ኳታር ደግሞ በዚህ ጉዳይ ላይ በጣም ጠንካራ አቋም ነበራቸው። እንደውም የባህል ሚኒስትሩ ሲናገሩ ነበር የማንንም ባህል አንንቅም፣ ግን የኛንም እንዲያከብሩልን እንፈልጋለን። ይሄ መከባበር የሚለው ነገር ያሳዩበትና ስፖርት ነው ስፖርታዊ ኢቨንቶች ነው መካሄድ ያለበትና ስለዚህ እዛ ላይ ጠንካራ አቋም ነበራቸው። ያንን ለመግለጽ ብዙ መንገድ ሄደዋል። ትክክል ነው። ፊፋም ይሄንን አቋማቸውን ደግፎ ይህ የእግር ኳስ ሜዳ ነውና ስለ እግር ኳስ እንነጋገር፣ እግር ኳሱን እናከናውን የሚል አይነት መልእክትም የተላለፈበት ነበር። እንግዲህ የዓለም ዋንጫ እየቀጠለ ነው። አሁንም መነጋገሪያነቱ እየቀጠለ በመሆኑ በጣም በርካቶች በማህበራዊ ትስስር ገጾች ላይ አስተያየቶቻቸውን እንደዚሁ ሲሰጡት የነበረ ነበረ። እንግዲህ ለዛሬ ያስኳቸው መረጃዎች ይህን ይመስላሉ። እናመሰግናለን ናት። መልካም ቀን። መልካም ቀን። ታንክ ዩ። ተመልሰናል ክቡራትና ክቡራን፣ አሁንም እንቀጥላለን። ታሪክ በዚህ ሳምንት ምን አይነት ጉዳዮችን አስተናገደ ወደሚለው ጉዳያችን ልናልፍ ነው። እንግዲህ በ1970ዎቹ መጨረሻ አካባቢ በኛ በጣም 77 የሚባለው ድርቅ ብዙዎችን በተለይ ወሎ አካባቢ ብዙዎች ላይ ጉዳት አድርሶ ነበር እና ለዛም ብዙ እንቅስቃሴ ሲያደርጉ ነበር። በተለይ ተደብቆ ነበር፣ ግን የውጭ ዜጎች ይህንን ጋዜጠኞች በማጋለጣቸው ምክንያት ብዙ ነገር እንደገና እንቅስቃሴ ተደርጎ የብዙዎችን ሕይወት መታደግ ተችሏል እና እሱን የሚመለከት ጉዳይ ወደ ተመልካቾች ልናደርስ ነው። እውነት ነው። በተለያዩ የታሪክ አጋጣሚ
አጋጣሚዎች ውስጥ ከባድ ፈተናዎች ሲከሰቱ ጥበብን መጠቀም ወይም ደግሞ የተለያዩ የኪነ ጥበብ ስራዎችን ማቅረብ የተለመደ ነገር ነው። ኢትዮጵያ ውስጥም እንግዲህ 1977 ላይ የተከሰተውን ድርቅ ተከትሎ በተለይ በብሪታንያ 36 የሙዚቃ ባለሙያዎች ባንድ ኤድ በሚል ስም ተሰባስበው የክርስቶስ ልደት መሆኑን ያውቁታል ወይም ደግሞ Do They Know It's Christmas የተባለውን ዘፈን የቀረጹት በ1977 በዚሁ አሁን በያዝነው ሳምንት ውስጥ ነበር። ስለዚህ ወደ ኋላ መለስ ብለን ታሪኩ ምን ይመስላል የሚለውን ነገር ልናስቃኛችሁ ነው። ሪሳሎ ፒዮናት ያዘጋጀችሁ ተመልሰናል። ጤና ይስጥልን ኢትዮጵያን እየተከታተላችሁ ስላላችሁ ከልብና መሰግናለን። እስከ 2 ሰዓት ከ30 ድረስ በተለያዩ ጉዳዮች አሁንም የምንቀጥል ነው የሚሆነው። መግቢያችን ላይ ስለ ኳታሩ የዓለም ዋንጫ አንስተን ነበር። የተለያዩ አዳዲስ ጉዳዮች የተከሰቱበት ነበር ብለን ነበር። ያው ስፖርት መረጃዎቻችንም እነዚህንና ሌሎች ጉዳዮችን አካቶ በስፋት የሚተላለፍበት ሰዓት ላይ ደርሰናል። ሰለሞን አባቡ ተረኛ አቅራቢው ስቱዲዮ ተገኝቷል። እንዴት ነው? ሰላም ደህና አደራችሁ። ተስፋ አስፈይ አለ። ትላንትና ሰፊ የግብ ልዩነት የታየበት የስፔኑ ጨዋታ ነበር። ከዛ ባለፈ ያልተጠበቀ ሽንፈት ያስተናገደችው የጀርመንም ጨዋታ እንዲሁ አስገራሚ ሆኖ አምሽቷልና እነዚህና ሌሎች ጉዳዮች እንዳያስክ ተስፋ አረጋለሁ። አዎ ዓለም ዋንጫው እንዲህ ሲሆን ውበት አለው አይደል? የሳውዲ አረቢያ ተጠበቀ። ትናንቱ ደግሞ የጃፓን መላው ዓለም እንዲነጋገርበትና ምናልባት ገለልተኛ የሚባሉ ደጋፊዎች ክለብ አገር ማይደግፉት እንዲያውጡ ያስደስታቸዋል ብዙ ጊዜና የጃፓን ትናንት እንደ ትልቅ አድቬንቸር ይነሳል። ሳውዲ አረቢያ ከትናንት በስቲያ ትልቁን መነጋገሪያ ውጤት አስመዝግባለችና እነዚህ ያልተገመቱ ውጤቶች ናቸው። ስፔን ከዓለም ዋንጫ ተገማችነት ውጪ የነበረች ናት። ምናልባት ያልተቀናጀ ገና ውህደት ይቀሯል የሚባል ቡድን ነው። ትናንት ግን ሌላ በደንብ እንድትገመት የሚያረጋትን ምሽት ከኮስታሪካ ጋር አሳልፋለች። ሰባለ ባሉ ቀላል የሚባልም ቡድን አልነበረም የገጠማትና በኮስታሪካ ጥሩ ነገር ነበራቸው። አንዳንዴ ግን ዝቅተኛ ግምት የሰጣቸው ቡድኖች በጣም የተለየ ነገር ይዘው ሲመጡ እናያለንና ኳታር በጣም ደካማ እንቅስቃሴ የነበራት መክፈቻው ላይ ኮስታሪካ በተመሳሳይ ለዓለም ዋንጫ የማይመጥነውን አቋም ነው ትናንትና ያሳየችውና ብዙ ትችቶች እየደረሱ ይገኛሉ። እዚህ ብሔራዊ ቡድን ላይ ኳስ እንዲወደድ የሚያደርገው አንዱም ገጹ ይሄ ነው። እውነት ምንም ጥያቄ የለውም። እናነሳዋለን በስፋት። የኢትዮጵያ ፕሪሚየር ሊግም ያው ትንሽ ደብዘዝ ብሏል። ዓለም ዋንጫው ስላለ የተረሳ ነገር ይመስላልና ለማንኛውም የስፖርት ጉዳዮቻችን ስፖንሰር የሆነው ህብረት ባንክ ነው። መልዕክቱ ከትል እንመለሳለን፣ መረጃዎችን እናነሳለን። ህብረት ባንክ ቃል በገባው መሰረት በሁለተኛው ዙር ይቆጥቡ፣ ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር እድለኞችን ሸልሟል። በአንደኛ ዕጣ ሱዙኪ ዲዛይር የቤት አውቶሞቢል። የህብረት ባንክ ጣሩን አክባሪ ባንክ ሆኖ አግኝቻለሁ። ስለዚህ እጅግ በጣም አመሰግናለሁ። በሁለተኛ ዕጣ ባለሶስት እግር ተሽከርካሪ ሁለተኛ ዕጣ ደርሶኝ የባጃጅ ተሸላሚ ሆኛለሁ። ዛሬ በጣም ደስ ብሎኛል። እንዲሁም ሌሎች በርካታ ሽልማቶችን ለእድለኞች አበርክተዋል። ህብረት ባንክ በሶስተኛው ዙር ይቆጥቡ፣ ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከ200 ብር ጀምረው ሲቆጥቡ ወይም ከ50 ዶላር በላይ ሌሎች የውጭ አገር ገንዘቦችን ሲመነዝሩ እንዲሁም ሲቀበሉ በርካታ ሽልማቶችን ይዞላችሁ መቅረቡን ሲያበስር በታላቅ ደስታ ነው። በአንደኛ ዕጣ ዘመናዊ የቤት መኪና፣ በሁለተኛ ዕጣ ባለሶስት እግር ተሽከርካሪ፣ በሶስተኛ ዕጣ የውሃ ፓምፕ እንዲሁም ሌሎች በርካታ ሽልማቶችን ይዞላችሁ ቀርበዋል። ህብረት ባንክ የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ለጤና ስን ኢትዮጵያ ወደ ያዝናቸው ስፖርት መረጃዎቻችን እናልፋለን። አስቀድመን የዘጠነኛው ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች የተከናወኑ ይገኛሉ። ያው ሱፐር ስፖርትም ቀረጻውን ለዓለም ዋንጫ ብሎ ገታ ስላደረገው ይመስላል። ብዙ ትኩረቶችም ዓለም ዋንጫው ላይ ስላሉ የኢትዮጵያ ፕሪሚየር ሊግ አሁን ላይ የተደረጉ ያሉ መርሃ ግብሮች ከዚህ ቀደም እንደነበረው አይደለም ትኩረቱን እያገኘ የሚገኘው። የዘጠነኛ ሳምንት ቀጣይ መርሃ ግብሮችን እናንሳ። ትናንት 10 ሰዓት ላይ ኢትዮጵያ መድን የዘንድሮ ዓመት ክስተት ቡድን ነው ከመቀመጫ ከተማዋ ላይ በሚጫወተው ቡድን ከድሬዳዋ ከተማ ጋር ያደረገው ጨዋታ 4 ጎሎችን በአጠቃላይ አስመልክቶን በድሬዳዋ ከተማ 3-1 አሸናፊነት ተጠናቋል። ይሄ ጨዋታ ድሬዳዋ ከተማ በባህር ዳር የነበረው ቆይታ በጣም ደካማ እንቅስቃሴ ያደረገበት ነበር፣ ግን ወደ ድሬዳዋ ካቀና በኋላ በደጋፊዎቹ ፊት በጣም አስገራሚ እንቅስቃሴ እያደረገ ይገኛል። አሰልጣኙ ዮርዳኖስ አባይም ወደ ትውልድ ከተማው ከሄደ በኋላ በአሰልጣኝነት በጣም ድንቅ ውጤት እያስመዘገበ ይገኛል። ከአራቱ ጨዋታዎች 3ቱን ማሸነፍ ችሏል። አንድ ጨዋታ ድሬዳዋ ከተማ ባቻ ውጤት አጠናቋል። ትናንትም የሊጉ መሪ ቡድን የነበረውን ኢትዮጵያ መድንን ነው 3-1
በአንድ ቦታስ ማሸነፍ ይቻለው ቻርለስ ሙሲንጌ ሁለት ግቦችን እንዲሁም አሳንቴ ጉርፌር ደግሞ ተጨማሪው አንገብ ለድሬዳዋ ከተማ አስቆጥሯል ሀቢብ ከማል ነው የኢትዮጵያ መድንን ብቻኛ ጎል ያስቆጠረው ኢትዮጵያ መድን ትናንትና ማሸነፍ ቢችል ኖሮ ለቀናት ያክል ቅዱስ ጊዮርጊስ ወስዶሽ ነበረውን የደረጃ ሰንጠረዡ መሪነት መረከብ ይችል ነበር ኢትዮ ኤሌክትሪክና ኢትዮጵያ ቡና ያረጉት ጨዋታ ምሽት 1 ሰዓት ላይ ተከናወነው መርሃ ግብር ነው በድሬዳዋ ለማቀፍ ስታዲየም ስድስት ጎሎች ተቆጥረውበታል የጨዋታ ኢትዮጵያ መድን ወደ አሸናፊነት ተመልሷል በ8ኛው ሳምንት ሽንፈት ማስተናገዱ የሚታወስ ነው ትናንት ኢትዮጵያ ቡና 4-2 በሆነ ውጤት ሲያሸንፍ ኢትዮ ኤሌክትሪክን መሐመድ ኑር ናስር ሁለት ግቦችን አስቆጥሯል ብሩክ በየነና ሮቤል ተክለ ሚካኤል ደግሞ ተጨማሪ ጎሎችን ያስቆጠሩ ተጫዋቾች ናቸው ኢትዮ ኤሌክትሪክን ከሽንፈት ያልታደጉ ጎሎችን ሄኖክ አየለና ልደቱ ለማ ናቸው ከመረብ ያገናኙት እንግዲህ አሰልጣኝ ቀይሯል አሁንም ግን ደካማውን የውድድር ጊዜ ነው ኢትዮ ኤሌክትሪክ ያሳለፈ የሚገኘው የዛሬ መርሃ ግብሮችን እና አንሳ በ9ኛው ሳምንት የኢትዮጵያ ፕሪሚየር ሊግ እዛው ድሬዳዋ ላይ ወልቂጤ ከተማ ካድያ ሆሳዕና 10 ሰዓት ላይ ወላይታ ዲቻ ከአርባ ምንጭ ከተማ ደግሞ አንድ ሰዓት ላይ የሚደረጉ ጨዋታዎች ናቸው ቅዱስ ጊዮርጊስ እና ኢትዮጵያ መድን በተመሳሳይ 18 ነጥብ በጎል ተበላልጠው በሊጉ የደረጃ ሰንጠረዥ አናት ላይ የሚገኙ ቡድኖች ናቸው በቀጣይ ወደ ወቅታዊ ትልቁ ጉዳይ ወደ ዓለም ዋንጫው እናምራ ትናንትና የምድብ 5 እና የምድብ 6 ጨዋታዎች ተከናውኗል አራት መርሃ ግብሮች ነበሩ ትናንትና እንግዲህ ኳታር በደመቀ መልኩ ነው ውድድሩን ያስተናገደች የምትገኘው የጀርመንና የጃፓን ጨዋታ ደግሞ ከትናንት በስቲያ እንደነበረው እንደ ሳውዲ አረቢያና አርጀንቲና ጨዋታ ሁሉ የበርካታ መገናኛ ብዙሃንና ድረገጾችን መነጋገሪያ ይዞ ይዋለ ጉዳይ ሆኗል ጃፓን ሳትጠበቅ 2-1 በሆነ ውጤት ነው ጀርመንን ማሸነፍ የቻለችው እንግዲህ ቀጥሎ የሚመጣው ምስል አስቀድሞ በፎቶ ላይ የጀርመን ተጫዋቾች ይሄ ከተመሳሳይ ጾታ ጋር በተያያዘ በጣም ጠንካራ ህግ አላት ኳታርና አውሮፕላኑ ወደ ዱዋ ሲመጣ ተመልሶ እንደነበር ይታወሳል ወደ ኦማን ይሄ ምስል ምን መለከተው ምስል ላይና ይሄ ለመቃወም ይመስላል አፋቸው ላይ እጃቸውን አርገው ለማስማት ይሞክሩት ግን መጨረሻ ላይ ብዙዎች ቀደም ሲነሳ ነበርና በውጤቱ ተገርመው ነው ይሄን ነገር ያረጉት ሚል ሐሳብ ሲያነሱ ነበር ኢካይ ጉንዶሃን ነበር አስቀድሞ ለጀርመን በፍጹም ጣት ምት ጎል አስቆጥሮ የነበረው ግን ተቀይሮ የገቡት ሪሱ ዱዋንና ጃኩማ አሳኖ ናቸው በ75ኛውና 83ኛው ደቂቃ ላይ ጎል አስቆጥረው ጃፓን ታሪካ የተባለውን ውጤት በ2014ቱ የፍጻሜ የዋንጫ አሸናፊው ሀገር ጀርመን ላይ ሄድል ማስመዝገብ የቻሉት ጀርመን በጣም ከባድ የሚያደርግባት ከስፔን ነው በቀጣይ እንግዲህ ጨዋታውን የምታከናውነው ጃፓን ደግሞ ከጀርመንና ከስፔን 3 ማሳካት በቀጣይ ዙር ላይ ለመገኘት ትልቁን አስተዋጽኦ ያደርግላት ነበርና ትልቁን ስኬት ትናንትና ማግኘት ችላለች ከዚሁ ምድብ ስፔንና ኮስታሪካ ያደረጉትን ጨዋታ ደግሞ እንመልከት ያልጠበቀ ውጤት ነው የተመዘገበው በዚህኛው ጨዋታ ላይ 7-0 በሆነ ውጤት የስፔን ብሔራዊ ቡድን የ2010 የዓለም እግር ኳስ ዋንጫ አሸናፊ ነው የስፔን ብሔራዊ ቡድን ግን አብዛኛው የተቀየረ ስብስብ ነው ያለው እነ ፔድሪና ጋቪ ገና 20 ዓመት ያልሞላቸው ተጫዋቾች ናቸው ንጽጽራቸው የሆነው እንግዲህ ከቀድሞቹ አንድሬሽ ኒስታና ጃቪ ጋር ነውና በእርግጥም ከእድሜያቸው በላይ የምንመለከተው ተጫዋች በእድሜ በጣም ትንሹ ለስፔን ብሔራዊ ቡድን ጨዋታ ያደረገ ብቻ ሳይሆን በእድሜ ትንሹ ጎል ያስቆጠረ ተጫዋችም ሆኗል ማለት ነው የ18 ዓመቱ የባርሶና አማካይ ፈራን ቶሬስ በዚህ ጨዋታ ላይ ሁለት ጎሎችን አስቆጥሯል ሌላኛው የባርሶና አጥቂ ዳንኤል ኦልሞ ማርኮ አሴንሲዮ ጋቪ ካርሎስ ሶለርና አልቫሮ ሞራታ ሰባቱን የስፔን ብሔራዊ ቡድን ጎሎችን ያስቆጠሩ ተጫዋቾች ናቸው ቅድም በመግቢያችን እንዳነሳ ነው አስቀድሞ ግምት ከተነሳ ወይ ብራዚል ፈረንሳይና አርጀንቲና ጋር ነበር የዓለም ዋንጫ አሸናፊነት ግምቶች ሄዱትና ብዙዎች ስፔንን እዚህ ዝርዝር ውስጥ አላስቀምጧትም ግን የትናንቱ ውጤት ይሄ ሳቢና ግምት እንዲቀየር ያደርጋል ብዬ አስባለሁና በጣም የተቀናጀ እንደውም የመጀመሪያው አጋማሽ ላይ 549 ቅብሎች ነበሩና በዓለም ዋንጫው ታሪክ በዚህ አጋማሽ የተመዘገበ ትልቁ ፓስ ሆኖ ተመዝግቧል የትናንት የስፔን ብሔራዊ ቡድን ስኬት ለማንኛውም ይሄን ይመስላል ምድብ 5 ላይ የነበሩት ጨዋታዎች ከምድብ 6 አፍሪካ የቱ ሀገር ሞሮኮና ክሮሺያ ያረጉት ጨዋታ የሚጠበቀው ጨዋታ ነበር ያው ብዙዎቻችን የአፍሪካ ሀገራት ሲጫወቱ ትኩረታችን ድጋፋችን ምዛው ላይ ሄዳልና እስካሁን ግን 3 ሀገራት ተጫውተዋል ያሸነፈ ቡድን የለም ቱኒዚያ ከዴንማርክ ጋር ተጫውታለች ሴኔጋል በሆላንድ መሸነፏ የሚታወስ ነው በኔዘርላንድ ትናንት የሞሮኮ ውጤት ምን ሊሆን ይችላል በርካቶች ይጠብቁ ነበር በጣም አስገራሚ ስብስብ አላት ሞሮኮ በሁሉም ማለት ይቻላል በተለያዩ የአውሮፓ ሊጎች ላይ የሚጫወቱ በድንቅ አቅም ላይ አመቱን ያሳለፉ ተጫዋቾች ናቸውና የገጠሙት ግን ሌላኛውን ጠንካራ ቡድን ነው የ2018 የዓለም ዋንጫ የፍጻሜ ተፋላሚ ነው የክሮሺያ ስብስብ አብዛኛው ደግሞ ያልተበተነና በጥንካሬው ላይ የሚገኝ ቡድን መሆኑን ተከትሎ የትናንት ውጤት በጣም በመጥፎ ጎኑ ለሞሮኮ ሊነሳ የሚችል አይደለምና ከክሮሺያ ጋር አቻ መውጣት በቀጣይ ያለውን ጨዋታ በትኩረት ተመልክታ ወደ ቀጣዩ ዙር ለማለፍ ለሞሮኮ ትልቅ ስንቅ ይሆናታል ተብሎ ይጠበቃል በጨዋታ እንቅስቃሴም በነገራችን ላይ በተለይ መጀመሪያው አጋማሽ ላይ
ብዙ ያለቀላቸው የሚባሉ ድሎችን አግኝተው ነበር። ነዚያች ምናልባት በትክክለኛ አቋማቸው ላይ ተናንት አለመሆናቸው ጎል እንዲያስቆጥሩ አድርጓቸዋል። ኢልኔስሬም ያገኛቸውን አጋጣሚዎች ወደ ግብ መሞከር አልቻለም እና ሀኪሚ ያላቸው ትናንት የነበረው እንቅስቃሴያቸው በጣም ምርጥ ነበር። ለማንኛውም የጨዋታ ያለግባቸው ጥይት ተጠናቋል። የቤልጅየም እና የካናዳን ጨዋታ ከዚሁ ምድብ ደግሞ እንመልከት። እንግዲህ ቤልጅየም ወርቃማው ስብስብ የመጨረሻው ዘመኑ ላይ ይገኛል ይባላልና ዘንድሮስ ምናልባት ለዓለም ዋንጫ ስኬት ይጠበቅ ይሆን የሚለውን ነገር ነው ብዙዎች የሚጠብቁት። ትናንት 1-0 በሆነ ውጤት ካናዳን ማሸነፍ ችሏል። የቤልጅየም ብሔራዊ ቡድን ሚሺ ባትሹዋይ ነው ብቸኛዋን ጎል ከመረብ ያገናኘው። አልፎንሶ ዴቪስ በምስሉ ላይ ስንመለከተው የነበረው ተጫዋች እንግዲህ ከ36 ዓመት በኋላ ለተመለሰችው ካናዳ ፍጹም ቅጣት ምት አግኝቶ ነበርና ሳይጠቀምበት ቀርቶ ካናዳ ምናልባት አንድ ነጥብ ልታሳካ የምትችልበትን እድል እንዳጠቀም አድርጓታል። የምንመለከተው ዳኛ ጃንዚ ሲካውዜ ይባላሉና ዛምባዊ ዳኛ ናቸው። ታስታውሳላችሁ አፍሪካ ዋንጫው ላይ ገና ደቂቃው ሳይልቅ ሁለት ጊዜ ጨዋታው አልቋል ብለው የፊሽካቸው የነፍታኛ ናቸውና ለማንኛውም የትናንቱን ጨዋታ ግን በብቃት መርቷል። ጥሩ ንቃተ ሊላ ያነበሩ ትናንትና የአፍሪካ ዋንጫውን ጉዳይ አልደገሙት ተምረውበታል። አዎ በደንብ ተምረው ነው የመጡትና ያው ካፍም እምነት ጥሎ ነገራችን ላይ ፊፋ ለዚህኛው ትልቁ መድረክ መምረጡ አስገራሚ ነበርና ትናንትን ትልቁን ጨዋታ የቤልጅየም እና የካናዳን ጨዋታ በድንቅ አቅም መምራት ችሏል። ለማንኛውም የቤልጅየም ብሔራዊ ቡድን አማካዩ ኬቨን ደብሩይና የጨዋታው ኮከብ ተብሎ ተመርጧልና ምንም አላሳመነኝም ብሏል። ምናልባት ስሜ ሊሆን ይችላል እንድምረጥ ያደረገው እንጂ በጨዋታው የተለየ ነገር ማድረግ አልቻልኩም፣ እንደ ቡድንም መሻሻል ያለብን ነገር አለ የሚል ሀሳቡን ሰጥቷል። እንዲያንስ ታማኝነት ጥሩ ነው። በጣም አንዳንዴ የራሳችንን ከፍ ከማድረግ ይልቅ አይገባንም ማለትን መልመድ እንዳለብን ነው የሚያሳየው። አዎ ስም አንዳንዴ ለምርጫ ትልቁን ቦታ ሲወስድ ያለ ሉካ ሞድሪች ነበር። ጥያቄ የለውም ተጽዕኖ አለው። አዎ በክሮሺያና ሞሮኮ ጨዋታ ላይ ሉካ ሞድሪች ተመርጧልና ግን ሞሮኮ የነበራት እንቅስቃሴ ምርጥ ነበር እና ሀኪሚም የነበራቸው እንቅስቃሴ ጥሩ ነውና ስለዚህ ስም እንደዚያት ምርጫዎችን ሊያደርግ ይችላል። የዛሬ መርሃ ግብሮችን በመጨረሻ እንመልከት። የመጨረሻ የምድብ ጨዋታዎች ናቸው ዛሬ የሚከናወኑት ከምድብ 7ና ከምድብ 8። ምድብ 8 ላይ ያው የሮናልዶ ጉዳይ የመጨረሻው ዓለም ዋንጫ ስለሆነ ይጠበቃል ምን ገጽታ ይኖረዋል እዚህ ዓለም ዋንጫ ላይ የሚለው ጉዳይና የትኛውን ነገር ይሄ ስብስብ ለማድረግ ለህዝባችን አንድ ነገር ለመስጠት ዝግጁ ነን የሚል ሐሳቡን በማብራሪያ ድረገጹ ላይ ማምሻውን እንግዲህ ይፋ አድርጓል። ክርስቲያኖ ሮናልዶ ፖርቱጋል ከጋና ነው 1 ሰዓት ላይ ዛሬ ከምድብ 8 ጨዋታውን የምታከናውነው። ጋና እንደ ማጣሪያውም ትግለጽ ግን ሀገር አይደለች። በጣም የተለወጠ ቡድን ብዙ ከዚህ ቀደም ዜግነታቸው ለሌላ ነበሩ፣ ግን አሁን ላይ የመጨረሻ ምናልባት የዓለም ዋንጫ የመጫወት ድል ለማግኘት ወደ ጋና ዜግነታቸውን የቀየሩ አስገራሚ ተጫዋቾች አሉ። የብራይተኑን ላምፕቲን እናነሳለን። ከዛ ባሻገር የሳውዝሃምፕቶኑ ሳሊሱ እና ኢናኪ ዊሊያምስ ለቢልባው የሚጫወተው ተጫዋች ለጋና ይጫወታሉና ለፖርቹጋል ቀላል ቡድን አይሆንም። በስብስብ ጥራት ደረጃ ከአውሮፓ እንዲሁም በዓለም አቀፍ ደረጃ ከምናነሳቸው ቀደም ቤልጅየምን ስናነሳ ነበርና የፖርቹጋልም ቀላል ቡድን አይደለም። ስለዚህ 1 ሰዓት ላይ የሚደረገው ጨዋታ የፖርቹጋል እና የጋና ዛሬ ከሚደረጉት ጨዋታዎች በጣም ትልቁ መርሃ ግብር ይሆናል። 2010 ላይ በተካሄደው የዓለም ዋንጫ ጋና የነበራት ተሳትፎ በጣም ጠንካራ የሚባል ነበርና ምናልባት እንግዲህ ዛሬ ያንንም ታሳየን ይሆናል። እውነት ነው፣ ብዙዎቹ ያንን ቁጭት ምናልባት ሊበቀል የሚችል ስብስብ ካለ ይሄ ይመስላልና ኡራጓይ ደግሞ እዚሁ ምድብ ናት አይደል? ያኛው ትዝታ ከባድ ቡድን። አዎ ከባድ ነው። ራሱ ደግሞ ሱዋሬዝም አለ፣ ብዙ አፍሪካውያን የሚጠሉት ተጫዋች ነው ይባላልና ይሄ ጨዋታም ይጠበቃል። በምድብ ሁለተኛ ጨዋታ ላይ ነው የሚገናኙት። ኡራጓይ ከደቡብ ኮሪያ 10 ሰዓት ላይ ከዚህ ምድብ የሚከናወነው ጨዋታ ነው። ከምድብ 7 ደግሞ ለዚህኛው የዓለም ዋንጫ አሸናፊነት ቅድሚያ ግምቱን ካገኙ ሀገራት መካከል ከቀዳሚዎቹ የምትሰለፈው ብራዚል 4 ሰዓት ላይ ከሰርቢያ ጋር የምታደርገው ጨዋታ ይጠበቃል እና ኔይማር የመጨረሻ የዓለም ዋንጫቸው ሊሆን ይችላል። አሁን ወርቃማ ስብስብ ነው ያለው። ቲቴ እንደውም ለምርጫ በጣም እንደተቸገሩ ስንመለከት ነበርና አውሮፓ የቱ ሀገር ሰርቢያ ናት ዛሬ ሴልካዎቹ የምትገጥመውና የሰርቢያ ብሔራዊ ቡድንም ቀላል ግምት የሚሰጠው አይደለም እና በማጣሪያው ምን ያክል ለየተጋጣሚው ጠንካራው ነው ሲመጣ እንደነበር እናስታውሳለን። በጣም ትልቁ ጨዋታ ነው ብዬ አስባለሁ። ዛሬ ከምንመለከተው ውብ የሆነ ተመልካች የሚዝናናበት ጨዋታ የብራዚልና የሰርቢያ ጨዋታ ነው። ምሽት 4 ሰዓት ላይ ይከናወናል። እንግዲህ ከግብ ጠባቂ ጀምሮ እስከ ፊት መስመር የሚገርም ስብስብ ነው በብራዚል በኩል ያለውና ያው የልጅነት ብዙ ትዝታዎች አሉ ከብራዚል ጋር በተያያዘ አይደል? 5 ጊዜም የዓለም እግር ኳስ ዋንጫን ያሸነፈ ስብስብ ነው። ስለዚህ ምን ያረጋል ጅምሩ ዛሬ ነው እንግዲህ የሚታይ። ያው እግር ኳስ አይታመንም፣ በእርግጥ እንዲህ ነው ብሎ መናገር አይቻልምና ድል ለሰርቢያም ሊሆን ይችላል ለብራዚልም ሊሆን ይችላል። ብራዚል ለፈዴ ካውቴ ስለሆነ አይ እኔ በጣም እግር ኳስን የምወድበት አንዱ ምክንያት ያልተከሰቱ ሁኔታዎችን ያልተጠበቁ ክስተቶች ስለሚስተናገዱበት ነውና አናቅም እንግዲህ
የተፈጠረው። ስዊዘርላንድና ካሜሩን ሌላኛው አፍሪካዊ ሀገር ካሜሩንም ዛሬ ነው ጨዋታው መታከናውነው። ያው የካሜሩን እግር ኳስ ፌዴሬሽን ፕሬዝዳንት ሳሜሊቶ ካሜሩን ዋንጫውን ታነሳለች ሚል ሐሳቡን ሰጥቶ ነበር። አስገራሚ ነው። ዛሬ ከ7 ሰዓት ላይ ከስዊዘርላንድ ጨዋታለች። እነዚህ እንግዲህ ዛሬ የሚደረጉት የምድብ የመጨረሻ ጨዋታዎች ናቸው። ባለ እግር ኳስ ነው። ለካሜሩን እኛም እናጨበጭባለን። እውነት ነው። በጣም እናመሰግናለን። መልካም ቀን። መልካም ቀን። ተመስገን ኢትዮጵያ አሁንም እንደቀጠለ ነው። ወደ ሌላ ጉዳያችን እናልፍ ነው። አብርሆት ቤተ መጻሕፍት የተጠቃሚው ፍላጎት ለማሟላት በሚል የተለያዩ ተግባራትን እያከናወነ ስለመሆኑ የተገለጸበትን ዜና ነው የምንመለከተው። አዎ እንግዲህ የንባብ ባህልን ለማሳደግ የተለያዩ ምቹ ሁኔታዎችን ለአንባቢያን መፍጠር ያስፈልጋልና አብርሆት ከቅርብ ጊዜ ወዲህ ስራ የጀመረ መሆኑ ይታወሳል። አሁን ደግሞ ከዚህ በፊት የሰጥ የነበረውን የ12 ሰዓታት አገልግሎት ወደ 18 ሰዓታት ከፍ ማድረጉን ገልጿል። በተለያዩ ሰዓታት ውስጥ ለማይመቻቸው ተማሪዎችም ሌሎች ግለሰቦችም ማንበብ ለሚፈልጉም የተመቻቸ ሁኔታን ይፈጥራል ማለት ነው። እስከ ሌሊት 6 ሰዓት ድረስ አብርሆት ተገኝቶ ማንበብ ይቻላል። ሰዓት ደረሰብኝ ልወጣ ነው የሚለውን ስጋት ያስቀረ ነው ማለት ነው። ስለዚህ ይህንን ጉዳይ ታሳቢ አድርገን አንድ ጉዳይ ልናጋራችሁ ወደናል። ሊድነቃቸው ሰማው ስፍራው ላይ ተገኝቶ የተለያዩ ተጠቃሚዎችንም የሚመለከታቸውንም አካላት አነጋግሮ ተከታዩን ዘገባ አዘጋጅቷል። ብሩክ ተስፋይ ነው የሚያቀርበው። አብርሆት ቤተ መጻሕፍት አገልግሎቱን ለማሻሻል በርካታ ስራዎችን እየሰራ ነው። የተጠቃሚዎቹ ቁጥርም ከጊዜ ወደ ጊዜ እየጨመረ ነው። ቤተ መጻሕፍቱ ያደረጃጀትና የአቅም ግንባታ ተግባራትን እያከናወነ መሆኑን የቤተ መጻሕፍቱ ዋና ዳይሬክተር ኢንጂነር ውባየሁ ማሞ ይናገራሉ። ለቤተ መጻሕፍቱ ህብረተሰቡ እያደረገ ያለው ድጋፍ አቅሙን ለማጎልበት ከፍተኛ አቅም እየፈጠረም ነው ብለዋል። የተጠቃሚውን ፍላጎት ለማርካትም ቤተ መጻሕፍቱ ለ18 ሰዓታት አገልግሎት ለመስጠት መዘጋጀቱንም ዋና ዳይሬክተሩ አብራርተዋል። ተመጻፍቱ የሰዓት እርዝማኔ ነበረ። ተጨማሪ ሰዓት አግኝተን እንዴት ማንበብ እንደምንችል በርከት ላሉ ጊዜያት ጥያቄዎች ሲቀርቡ ነበረ። አብርሆት ላይብረሪ እንደ ኢትዮጵያ እንደ ምስራቅ አፍሪካም 18 ሰዓት የሚሰራ ላይብረሪ መሆኑን ለማብሰር እወዳለሁ። የቤተ መጻሕፍቱ ተጠቃሚዎች በበኩላቸው ቤተ መጻሕፍቱ አገልግሎት አሰጣጡን ለማሻሻል እያደረገ ያለውን ጥረት አጠናክሮ ሊቀጥል እንደሚገባም ነው የተናገሩት። ሰዓቱ መራዘሙ በጣም ጠቀሜታ አለው ለኛ። ሞር ብዙ ሰዓት እንድናጠና ይረዳናል። ማታ ማታ ማጥናት የምንፈልግ እዚህ ለማጥናት ያስችለናል ብዬ አስባለሁ። የማንበብ ችሎታችን እንዲፋጠንና አሪፍ የሆነ የማንበብ ችሎታ እንዲኖረን ያደርጋል። እንደዚህ አይነት ላይብረሪዎች ሌላ ቦታም ቢሰሩ ጥሩ ጥቅም አለው ብዬ አስባለሁ። ቀደም ሲል እስከ ድሮ የምናጠናው እስከ 12 ሰዓት ነበር። አሁን ግን ወደ 6 ሰዓት ሌሊት ተላልፏል። ወደ ሌሊት 6 ሰዓት ተላልፏል እና ይሄ ትንሽ በመራዘሙ ምክንያትም ለእኛ በደንብ እንደ ልባችን ሳንቸኩል ማጠናት እንችላለን ማለት ነው። አንዳንድ የማይመቻቸው ሰዎች አሉ። እስከ ሌሊቱ 6 ሰዓት መሆኑ በተለይ እነዚህ የማታ ተማሪዎች አሉ። እነሱን በደንብ ጋይድ ያደርጋቸዋል። ማለትም ለትምህርታቸው ሞር የተሻለ ፎከስ እንዲያደርጉ አድቫንቴጅ አለው ማለት ነው። የተገደበ ነበረ እና ይሄ በፈለግነው ሰዓት እንደፈለግን ተጠቅመን የፈለግነውን እውቀት ያህል አግኝተን እንድንወጣ ያስችለናል ማለት ነው። ህብረተሰቡም ለቤተ መጻሕፍቱ የሚያደርገውን ድጋፍ እንዲያጠናክርም ተጠይቋል። በዚህ ጉዳይ ላይ ተጨማሪ ሀሳቦችን ልንጋራ እዚህ ስቱዲዮችን እንግዳ ጋብዘናል። እንግዳችን የአብርሆት ቤተ መጻሕፍት ዳይሬክተር ኢንጂነር ውባየሁ ማሞ ናቸው። እንግዳችን ስለመጡ እናመሰግናለን። መልካም። እንግዲህ በተለይ አብርሆት ቤተ መጻሕፍት ስናነሳ ከተማችን ላይ ትልቁ የሚባልና ምናልባት ምስራቅ አፍሪካም ላይ ትልቅ ስም ያለው እንደሆነ ነው ስናነሳ የነበረውና እስከ 6 ሰዓት ነበር አገልግሎት ሲሰጥ የነበረው። ይሄን አገልግሎቱን ለማስፋት ነው አሁን ስራ እየተሰራ ያለውና እንደው ምክንያቶቹ ምንድናቸው? መነሻ ምክንያቶቻችሁ ከሚለውን ጀምር። አዎ በጣም አመሰግናለሁ። በመጀመሪያ ደረጃ ያው ለአንድ ሀገር ሁለንተናዊ እድገት ቤተ መጻሕፍቶች ትልቅ ዋስትና አላቸው። የተሻለ ትውልድ ለመፍጠር ተረካቢ ትውልድ ለመፍጠር ቤተ መጻሕፍቶች በጣም በኢትዮጵያ ውስጥ ሊስፋፉ ይገባል። ከዚህ የሚያየነው በቅርቡ አሁን በዚህ መንግስት ተሰርቶ ለሕዝብ ተደራሽ እንዲሆን የተደረገው አብርሆት ቤተ መጻሕፍት ስራውን ከጀመረ 11 ወራትን ያክል ደርሷል። በዚህ ሰዓት ምን ያህል ተጠቃሚ አለው ብለን ስናስብ በቀን ውስጥ ከ7000 ሰው ያላነሰ ይጠቀማል። አንዳንዴ ደግሞ ቱ ዘ ማክሲመም ስንሄድ ከ43000 ሰው ያላነሰ
ጎብኝቶ ተጠቅሞት መሄድበት አጋጣሚ አለ። ነገር ግን ቤተ መጻሕፍቱ ህንጻው በጣም ልዩ ነው ያምራል። ይሄን ቤተ መጻሕፍት ደግሞ በቤተ መጻሕፍት ብቻ ሳይሆን እነት ብቻ ሳይሆን መንግስት ትውልድ ላይ ተኮሮ እንዲሰራ አስቦበት የተሰራ አላማ ነው እና ያለው መጻሕፍቶችን ሞልተን ማህበረሰቡ እንዲከለከል ተደርጓል። በዚህ ሰዓት መርካታ ጥያቄዎች ይመጡ ነበር። ወደኛ ከጥያቄዎቹ አንዱ የነበረው 2 ሰዓት ላይ ቢያንስ እስከ 2 ሰዓት ድረስ እንዲከፋ ነበር ጥያቄው የነበረው። ስለዚህ እኛ ደግሞ ይሄን ካጤንን ተለያየ ዝግጅቶችን ካረግን በኋላ በትላንትናው ለት እስከ ለሊቱ 6 ሰዓት ተጠቃሚ መጥቶ ተገልግሎ እንዲሄድ አድርገናል ማለት ነው። ህፃናት ብቻ ሳይሆኑ በርከት ያሉ ሰዎች ከመጡ በኋላ 12 ሰዓት ነው ላይብረሪ የሚዘጋው የነበረው በፊት ቤተ መጻሕፍቱ። እነሱ ግን ጥያቄዎቻቸው በጣም አንወጣም አይነት ሁላ ይመጣ ነበር። ከሰራተኞቹ ጋር ይጋጩ ነበረ። ይሄን ለማስቀረት ለካ ይሄን ያክል አንባቢ ትውልድ አለ የሚለውን የፈጠረልን ግብአት ነው የሆነውና ከ6 ሰዓት ተከፍተው ምናያቸው መጠጥ ቤቶች ሽሻ ቤቶች ጫት ቤቶች ነበሩ። እንደ ሀገር ግን አሁን መንግስትም ትልቅ ትኩረት ሰጥቶበት እንደዚህ አይነት ነገሮች መከፈቱ ከእንደዚህ አይነት ተግዳራቶች ችግሮች ወጣቱ ወደዚህ ቤተ መጻሕፍት መጥቶ የሚያነብበት ፕላትፎርም መዘጋጀቱ ለትውልድም ለሀገርም ትልቅ ስኬት አለው። በተለየ መልኩ ይህ የህዝብ ቤተ መጻሕፍት እንደ አፍሪካ እንደ ምስራቅ አፍሪካም ስናየው ፐብሊክ ላይብረሪ ሆኖ ፐብሊክ ቤተ መጻሕፍት ሆኖ እስከ ለሊቱ እስከ ግማሽ 6 ሰዓት የሚሰራ የለም። የዩኒቨርሲቲ ተቋማት ብቻ ናቸው 24 ሰዓት የሚያገለግሉት። እስቲል ደግሞ አሁን ይሄን ካዩ በኋላ ደግሞ ተጠቃሚዎች ምን አለ 24 ሰዓት እስኪሆንልን የሚለው ላይ ጥያቄ በትላንትናው ዕለት ያስተናገድ ነበር። በጣም አጭር ቀን ነው በርግጥ፣ ግን እንደው ሰው እስከ 6 ሰዓት ለሊት መጥቶ የማንበብ አቅሙ ይኖረው ይሆን ወይ? ያን ግምት ውስጥ አስገብታችኋል ወይ? በፊት እስከ 12 ሰዓት ነበር ቀን ላይ ያው ብዙ ሰው ጊዜ ይኖረዋል ገብቶ ለማንበብምና ከ12 ሰዓት በኋላ ሲሆን እስከ 6 ሰዓት ድረስ ነው አሁን የተራዘመውና በርግጥ ብዙዎችን እንደሚያስተናግድ እንገምታለን። ከዚህ በኋላ መረጃውም ሲሰራጭ ማለት ነውና እንደው ከፋይዳውም ጋር አንድ ላይ አድርገው ቢያነሱልን ምንድነው አሁን በርካታ የኢትዮጵያ ማህበረሰብ የማንበቢያ ቦታ ያጣበት ሰዓት ነው በዚህ ሰዓት። ምክንያቱም ማህበረሰቡ ነቅቷል። አሁን ማህበረሰቡ ማንበብ ምን ያህል ሙሉ ሰው እንደሚያደርግ አውቋል። በአብሮት ቤተ መጻሕፍት ማየት በቂ ነው። እሱን ለማየት ሰዎች በስራ ላይ ይውላሉ። ሰዎች ትምህርት ቤት ይውላሉ። እስከ 10 ሰዓት ትምህርት ቤት ነው የሚውለው። በስራ ላይ ደግሞ እስከ 11 ሰዓት ድረስ ይውላሉ ሰዎች። ቅዳሜና እሁድን ተጨምሮ ነው ላይብረሪው ክፍት ነው እና ሰዎች ከዛ ሲወጡ ማንበቢያ ቦታ ይፈልጋሉ፣ ማረፊያ ቦታ ይፈልጋሉ። ይህ አብሮት ቤተ መጻሕፍት ከስድስት ሰዓት መሆኑ የመንግስት ሰራተኛ ለምሳሌ 11 ሰዓት ይወጣል። 11 ሰዓት ወጥቶ እዛው ጆይን አድርጎ እስከ 2 ሰዓት አንብቦ የሚሄዱ ሰዎች ይኖራሉ። እኛ ደግሞ ለዚህ ምን አድርገናል? ሁለት ነገር እንዲታገዙ አድርገናል። መኪና ያላቸው ሰዎች ከምሽቱ 1 ሰዓት ጀምሮ አብሮት ላይብረሪ ወይ ቤተ መጻሕፍት ሲጠቀሙ ፓርኪንግ አገልግሎት እንዳይከፍሉ አርገናል። ያለ ምንድነው ሰዎች ለማንበብ መጥተው ጊዜያቸውን ሰውተው እስከመጡ ድረስ እዛ ከምሽቱ 1 ሰዓት እስከ ለሊቱ 6 ሰዓት ያለውን የፓርኪንግ አገልግሎት ነጻ አርገንላቸዋል። ስለዚህ ማንኛውም ማህበረሰብ ልጁን እዛ ጥለው ሄደው ስራ ሰርተው የሚመለሱበት ቤትኛውም 4 ሰዓት 5 ሰዓት መጥተው ፒክ የሚያደርጉበት ጉዳይ ሊኖር ይችላል። ነገር ግን ትልቁ አላማው ምንድነው? የሰው ልጅ ራሱ ያለውን ጊዜ ወጣቱ ያለውን ጊዜ አልባሌ ቦታዎች ላይ እንዳያሳልፍ የተደረገ ስራ ነው። ይሄ ትልቁ አላማ ይሄ ነው። ለምሳሌ የዩኒቨርሲቲ ተማሪዎች አሉ። አዲስ አበባ ዩኒቨርሲቲ ተማሪዎች በጣም በርከት ያሉ እዛ አካባቢ ብታይ በርከት ያሉ የግልም የመንግስት ዩኒቨርሲቲዎች አሉ እና ተቋማት አሉ። እነኛ ተቋማት ግን ቀጥታ እኛ ጊዜውን እስከ ለሊቱ 6 ሰዓት ያደረግንበት ሰዎች ለምሳሌ ዩኒቨርሲቲ ላይ ተማሪዎች 3 ሰዓት ነበር የሚገቡት። አብሮት ላይብረሪን የሚጠቀም ተማሪ ግን እስከ 6 ሰዓት እንዲገባ ከዩኒቨርሲቲው ጋር ኮላቦሬት አድርገን እየሰራንበት ነው ያለው። እንግዲህ ከዛ በተጨማሪ ምናልባት አብርሆት ያለበት አካባቢ አሁን ለሊት ላይ እንግዲህ ብዙዎች ተማሪዎች ብቻ አይደሉም፣ ሌሎች ጥናትና ምርምር የሚሰሩ ቀን ጊዜ የሌላቸው ለሊቱን መጠቀም የሚፈልጉ ናቸውና እንደው ይሄ ለትራንስፖርት ምቹ ከመሆን አንጻር አካባቢው ምን እንዴት ይገለጻል? እሱ ላይ እስኪ የተወሰነ ነገር ማለት ነው። አሁን እንግዲህ በዚህ ኤሪያ ያሉ ሰዎች ሞር ተጠቃሚ ይሆናሉ። በዚህ 4 ኪሎ 6 ኪሎ 5 ኪሎ
እንደገና ዛካብ ያሉ ሰዎች በጣም ተጠቃሚ ሆናሉ። ተማሪዎችም ማበረሰቡም ተጠቃሚ ሆናል። ያ ማለት ግን ራቅ ያሉ ሰዎች ተጠቃሚ አሁን ማለት አይደለም። አሁን በቅርቡ ከአንድ ከሁለት ወር ከሶስት ወር በኋላ ደግሞ 24 ሰዓት መናረግበት መንገድ ፕላትፎርም እየሰራን እየጨረስን ያለ ነው እንደ ተቋም ማለት ነው። ግን ደግሞ ሌሎች አይጠቀሙና ዛካብ ያለ ማበረሰብ አይጠቀም ብለን ደግሞ በተመጻፍቱን እስከነበረው ሰዓት ድረስ መክታቱ ተገቢ ሆነ አላገኘ ነው። ግን ትራንስፖርት ብዙ ጊዜ ያው ሰዎች ሊቸግራቸው ይችላል። ግን ከ12 ሰዓት ሰው መጥቶ እስከ 3 ሰዓት ድረስ አንብቦ ቢሄድ ራሱ 4 ሰዓት ላይ ንባቡ መዋል ራሱ ቀላል አይደለም። 4 ሰዓት በኋላ ትራንስፖርት አለ፣ 3 ሰዓት ተኩል በኋላ ትራንስፖርት አለ። ያም ጋፕ በራሱ 2 ሰዓት ያልክል ጋፕ ሰው ልጅ አንብቦ ተቀምጦ ከራሱ ተመልሶ ሉቀትን ሸምቶ መሄድ በራሱ ትልቅ ቫልዩ አለው። ለዛ ነው ይሄን አስበንበት በዚህ ሰዓት እንዲከፈት ያደረግነው። አገልግሎቱ ሲሰፋ የሚያስፈልጉት ቁሶችም እንዲሁ በዛው መጠን ይሰፋሉ። አብረውት ከዚህ ቀደም ደግሞ የተለያዩ በጎ አድራጊ ግለሰቦችም ተቋማትም የተለያዩ የመጽሐፍትም ድጋፍ ሲያደርጉለት ነበርና አሁን ደግሞ የበለጠ የሚፈልግበት ጊዜም ይመስለኛል የአገልግሎት ሰዓቱ ስለሰፋ ማለት ነው። ከዚህ አንጻር ምናልባትም ተጠቃሚዎች ከጥንቃቄ አንጻር ሊያረጉም ይገባቸው ነገር ካለ፣ ሁለተኛው ነገር ደግሞ ድጋፍ የሚያደርጉ ተቋማትና ግለሰቦችም እንዲሁ ድጋፋቸውን እንዲያጠናክሩ መልእክት ካለ እንቀበል። አዎ እንግዲህ እንደ ሀገር ሁለት ነገሮች አሉ። የቤተ መጻሕፍት የተገነባው ለትውልድ ነው። ትውልድ ደግሞ ይሄን ቤተ መጻሕፍት የመጠበቅ ግዴታ አለበት። አንባቢያን ቤተኛውም ረገድ ወደዚህ ቤተ መጻሕፍት መጥተው ሲገለገሉ መጀመሪያ ማሰብ ያለባቸው ይሄ ቤተ መጻሕፍት የነሱ እንደሆነ ነው። መንግስት ታሪክ ሰርቶ ያልፋል። ይሄ መንግስት ለምሳሌ ከሰራቸው ትልቅ ታሪኮች አንዱ ይሄ ቤተ መጻሕፍት ነው። ከዛም አልፎ ደግሞ እስከ 6 ሰዓት ድረስ ያገለገለ ነው አሁን የሚገኘው። መንግስት ሊሰራ የሚችለው ማሳያ ነው። ማህበረሰቡ ግን መንግስት የሰራውን ስራ ተቀብሎ ጥሮቹን ተቀብሎ ቢያንስ በመልካም ለሚቀጥለው ትውልድ ማስተጋገር አለበት በመልካም ይዞታ። ይህን የሚያረክ ትውልድ ለመፍጠር ደግሞ እንደዚህ አይነት ቤተ መጻሕፍቶች መፈጠራቸው ለሀገርም ለትውልዱ ለራሱ ተሻጋሪ ትውልድ እንዲፈጠር ምልክት የሚያሳየን ነው። ስለዚህ መጻሕፍት ቤቱ ሲከፈት እኛ ፕሪቪሌጅ የምንሰጣቸው ለምሳሌ ቅድም እንዳልኩሽ ቅድመ ሁኔታዎች በነጻ ፓርኪንግ እንዲያደርጉ ስንል ለማህበረሰቡ አስበን ነው። ማህበረሰቡም ለዚህ ቤተ መጻሕፍት ያለውን ሁሉ አቅም ተጠቅሞ መርዳትና ማገዝ እንዳለበት ምናየ ነው። እንደምታዩ በቤተ መጻሕፍት ማሰባሰቢያ ጊዜ ላይ በርከት ያሉ መጻሕፍቶችን አግኝተናል። ከ800,000 በላይ መጻሕፍቶች ተገኝተዋል። እነኚህ መጻሕፍቶች ደግሞ እኛ በጥሩ ሁኔታ በቶፒክ ተለይተው ካታሎግ ተደርገው በሼልፍ ላይ ያሉት ሰዎች እንዲገለገሉ በቃ ጥሩ ፕላትፎርም ተፈጥሯል። ሰዎች በማታ በሚመጡበት ጊዜ ከየትኛውም አልኮል ነፃ መጠጥ ሳይጠጡ ከየትኛውም ሱስ ተጽዕኖ ነፃ የሆኑ ይሄ ማንበቢያ ቦታ መሆኑን ተረድተው ምሽት ስለሆነ ማደሪያ፣ መዝናኛ፣ ማረፊያ አይደለም፣ ለሰዎች እንዲያነቡበት እውቀት የሚገበዩበት ቦታ መሆኑን ተረድተው ልጆች ናቸው እዛ ውስጥ ያሉት፣ ነጋገር ተረካቢ ናቸው እዛ ውስጥ ያሉት፣ ጥንቃቄ እንዲወስዱ ለመናገር ወዳለው። እንደ ቤተ መጻሕፍት ግን በቂ የሆነ መጻሕፍቶች ገና ይቀሩታል። ብዙ የሚሰሩ ስራዎች አሉት ገና። ከዚህ የተሻለ ደግሞ ሌላ ቤተ መጻሕፍት ገንብተን ልክ እንደዚሁ አይነት ለህዝብ ተደራሽ የሚሆን ቤተ መጻሕፍት ገንብተን ለህዝብ ለማበረከት ደግሞ ይሄን ቤተ መጻሕፍት መያዝና ማሳያ ማድረግ ይኖርብናል ማለት ነው። እንደ መጨረሻ ምናልባት እስካሁን እንግዲህ 11 ወራት ምናምን እየተቆጠሩ ነውና እንደ ምንድነው ስሜቱ? የተጠቃሚው ስሜት ምን ይመስላል? በተለይ ምን አገኘን ይሏችኋል? እንደው አዎ፣ ከምንም በላይ የሚያስደስተኝ ነገር አንድ ነገር አለ። በተለያየ ሀገራት ላይ ሄጄ ቤተ መጻሕፍቶችን ለማየት ሞክሬ ነበር። ማክሲመም የማየው 100 ሰው ነው። አንድ ቤተ 200 ሰው የማየው አብሮት ቤተ መጻሕፍት አንዴ ስትገባ ማክሲመም የምታየው 10,000 ሊሆን ይችላል። የሚያነብ ካየ ግን 2,000 ይኖራል በአንዴ። እና የሰው አስተያየት ብቻ ሳይሆን ሰው ደስ ብሎት አንብቦ መውጣት የቻለበት ቤተ መጻሕፍት ነው። ምንም አይነት ክንዋኔዎች አይካሄዱም እዛ ቤተ መጻሕፍት ውስጥ፣ ድግሶች አይካሄዱም። በቃ ማንበቢያ ብቻ ነው። ህጻናት መጥተው የሚቦርቁበት ቦታ የሆነበት ቦታ ነው። ለህጻናት ተብሎ የተዘጋጀ ቦታ ነው። እናት መታ ልጇን እዛ እያጫወተች በእጇ ያቀፈችው ልጅ ደግሞ በጉን ጡት እያጠባች የምታገለግልበት ቤተ መጻሕፍት ነው። አውደሬዎች፣ የመጽሐፍት አውደሬዎች የሚካሄዱበት ቤተ መጻሕፍት ነው። ትውልድ የምንቀርጽበት ቤተ መጻሕፍት ነው። ትውልድን የምንገነባበት ቤተ መጻሕፍት ነው።
عند أتليت روتو لاعرو ميدالية سكينال سمنستر عند مهور تمرو ميود أبت تقام نيسرانو هي لنيا لاعر تمساليتو سلزي تولدو مع برسابو كمين ناقرو بلاي يمن ناوي بلتا زوست الناتو تشعل كسولي جو شاتشون يزومتو الناتا شكما يالاتن مسعافت كوبس شيطا جرشتا لجوانا تدقى لجوية تمارب بطن مسعافت تشكما بجربوا يامتاتش بطوية مسعافت هي بونت لاندنة مجمر تلك واستنا يميسة تقوامنو ندزي اللو تقواماتاتشن مجمبات لجو تشاتشن يتن دهيدو النقم يتن دميرو النقم ندزي انت نقروج ببركاتو بطكي زيقن كل كزي وطاتو ميو لمدنو وطاتو ما سايانا ميفلقو ما سايا من فترة لتكونا مهيجا من فترة لتكونا وطاتو بيانس كمت وطات عند وطات مادان كالالالالا اهونجن بفولنتاري اكتيفيتي بيتشا وطاتو اوقوال مالتن بك نزع تصادفو من اندهون اوقوال متو لاقلقل بنزع يميل وطات يتفتر بتاقو عمنو اهون كولت شي بلاي فولنتاري وتعطوا شالوا زوست مية قال لكلو إنيا كفلن كسرانو بلاي كفلن ما تعرفتوش كدردرن بس بلاي وتعطوا ما تو زوست يارجون أكتيفيتي بتاعو بتاعون ميجرمو بلالي تعثروا للساعات زرلاس درسو باكشو بيت ما تعرفتو الناقل كل وتعطوا شناتشو نيجي وتعطوش إدمية شو كسران مست إسكهاي ولا تمينكين ينفرست ما روج زوست ما تو مية قال بكا إثيوبيان بتنشون متهيو بيت بوتا عبروت بيتا مسافتنو سلازي إهي تولد ناقة إهين لما قنبات منو ميانسو ناقر اللب إهي تولد ناقة بمان ببلاي يتمسرطة لما هون بكا بكا لالو اللي فارس ميشل تولد يقن ببان اندال هون اندي تردو فلقالو واتاتو بكا اكتيفيتيو سراو بكا يماقز ونيتاو تلقنو كمان ببن باشاقر مارنو سلازي بوتاون ريزارف عارقن تقبكال يتشال دمو كزيم يتشال دمو للا بيتا مسافتو جن مسرطن لتولد كفتي من ناقر من ناقر قبل زمنه بتعم قبل سلوهنو ودي كودي هو الناقر فلقى له بتعم مسك. أبروهت ما سايانو بلن يم نستلن بتعم النامسكنا لن يا أبروهت بيت مسافر دايركتر إنجنر وايو مامو الكام كان يون اللوت. مسكنا لوت. Thank you. أنات وراتن عمت عمتاتن سيولدو. وقال للوت هاجر لا ديسك ان بتكرت سيتاغا لنجه المو زاري لا سيدكم روك اسبوك اربن دايدر يميسرو جوج امد اندافسو ينقاديون يبال حبتون ياباوراون يامماوراون ادرا تركبن لوغن مكتا هونن كقومنبت مندر هاجر وغن تقيرو سناي كرات يسمارا فو حاجر بسرعة إنيا بواستنا أستما ما نياقارو يأيتو بيامدن درجت يقول لك نقدين عشاشيي هواتين لمك أير كمال بدر ندايت لمك دات برقودل من تشالة عن نساب الزاسالل كده موزيك قطبي تمرتين بديس لعشاشي شكرناك للو هواتين ميك أير አዲስ ዲጂታል ፋይናንስ አገልግሎት በቴሌብር ቴሌብር መላ የገንዘብ ክፍተትን በክብር የሚሞላ ያለምንም ያጃ የሚያበድር አስተማማኝ መላ ቴሌብር እንደኪሴ ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ የጎደለውን ብር በቴሌብር እንደኪሴ ይከፍላሉ ቴሌብር ሳንዱክ በታው ሀበር ሜሊ ሞላል በቴሌብር ሳንዱክ በወለድና ያለወለድ ካንድ ብር ጀምሮ በየለቱ መቆጠብ ይቻላል ቴሌብር መላ ክፍተት የሚሞላ ቴሌብር እንደኪሴ የግብይት ዋሴ ቴሌብር ሳንዱክ ውጥን የሚያደምቅ ፋይናንስ አገልግሎት ለሁሉም ኢትዮ ቴሌኮም ተስፈኞች ህልማቸውን እሁን ለማድረግ ጀምበርን ተሽቀዳድሞ ይነሳሉ በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች
ምቹ የኦሮሚያ ህብረት ስራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያችን ነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ። ለተ ሐሙስ ማለዳ 1 ሰዓት ላይ የጀመረው ጥና ይስጥልን ኢትዮጵያ የተለያዩ ጉዳዮችን እያነሳ ከእናንተ ጋር ቆይታ እያደረገ ነው የሚገኘው። ቀደም ሲል ከአብርሆት ቤተመጻሕፍት ጋር ተያይዞ አገልግሎት አሰጣጡን በተሻለ መንገድ ለመከወን የነበረውን ሰዓት ወደ 18 ሰዓት ከፍ ስለማድረጉ አንስተን ሰፊ ሐሳቦችን እዚህ እንግዳ ጋብዘንም ቆይታ አድርገንበታል። እንግዲህ የንባብ ባህልን ለማዳበር መሰል ምቹ ሁኔታዎችን ለአዲሱ ትውልድ በተለይ ማመቻቸት ያስፈልጋልና አንድ የሚመጣ አይደለም የንባብ ባህል ሲባል መሰራት አለበት በየጊዜው። በተለይ ደግሞ ከታች ጀምሮ ከህፃናት ጀምሮ ማንበብን እንዲለማመዱ ማድረግ ለነሱም ይመጥናቸውን ባስተሳሰባቸው ልክ ሊሆኑ የሚችሉ መጻሕፍትን ወላጆች እየመረጡ ለልጆቻቸው ቢያቀርቡላቸው የማንበብ ልማዳቸውን እያሳደጉ ይሄዳሉና እንደ አብርሆት ያሉ ቤተመጻሕፍት ደግሞ ደረጃቸውን የጠበቁ ቤተመጻሕፍት ናቸው። ከዛ ባለፈ ደግሞ እንደዚህ ትውልድን ለመቅረጽም ያላቸው ሚና ከፍተኛ ነው። ዋና ዳይሬክተሩም ሲነግሩን እንደነበረው ከሚጠበቀው በላይ ህዝብ እየመጣ ነው፣ ከሚጠበቀው በላይ አንባቢ እየመጣ ነው ያለውና ይሄ ተስፋ የሚሰጥሽ ነው። ዞሮ ዞሮ ሀገር የምትለወጠው በአንባቢዎች ነው፣ በተመራማሪዎች ነው። ስለዚህ እንደ አብርሆት ያሉ ትልቅ ከፍ ያሉ ቤተ መጻሕፍቶች ያስፈልጉናል። ወደ ሌላ ጉዳያችን እንለፍ። የመጀመሪያው ምዕራፍ የጤና ይስጥልን ቆይታችንን አጠናቀን ልንሻገር ነው ወደ ሁለተኛ ምዕራፍ ቆይታችን። ከዛ በፊት ግን የሀገር ውስጥ የአየር ሁኔታ ዘገባ ይኖረናል፣ እሱን ተከታትለን እንመለሳለን። የዕለተ ሐሙስ ጤና ይስጥልን ኢትዮጵያችን አሁንም እንደቀጠለ ነው። እንግዲህ የሁለት ሰዓቱን መረጃዎች ዜናዎች ይዛ ባልደረባችን ሪሳ ሎፒዮ በድጋሚ እዚህ ተገኝታለች። ጤና ይስጥልኝ ሪሳ፣ እንዴት ናችሁ? እንዴት ቆየሽ? አብርሆት ቤተ መጻሕፍት አገልግሎቱን እያሰፋ ነው፣ እንዴት አየሽ ቆይታችን? በጣም ጥሩ ነው። እስከ 6 ሰዓት መሄዱ በጣም አሪፍ ነው። አንባቢዎቹን እያፈራን እንሄዳለን ብዬ አስባለሁ። መልካም ተቀጠል ይችላል። አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ለሁለት ሰዓት አጫጭር የያዝናቸውን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሪሳ ሎፒዮ ነኝ፣ አብራችሁን ቆዩ።
ዳር አይስተን ቀን የሚከበረው የቤር ቤረሰቦች ቀን ያለምንም የጸጥታ ችግር እንዲጠናቀቅ ያዋሳ ከተማ የምራብ አርሲ ዞን የሻሸመኔና የቢሻን ጉርቻ ከተማ ከንቲባዎችና የጸጥታ መዋቅር አመራር አካላት የጋራ ምክክር መድረክ አካሄዱ። የምክክር መድረኩ የዘንድሮው የቤር ቤረሰቦች ቀን ያለምንም የጸጥታ ችግር በሰላም ተከብሮ እንዲያልፍና አጠቃላይ ሰላምና ጸጥታን በጋራ ለማረጋገጥ ያለመ ነው ብሏል። የሰላምና ጸጥታ መዋቅሩ አመራር አካላት ከአጎራባች ዞኖችና ከተሞች ጋር የጋራ በሚደረጉ ጉዳዮች ዙሪያ የተቀናጀ እቅድ በመንደፍ የጋራ ተግባቦት የተፈጠረበት መድረክ መሆኑ ተገልጿል። የአጎራባች ዞንና የከተማ አስተዳደር የጸጥታ መዋቅሩ የተናበበና የተቀናጀ የጋራ ቀጣይነት ያለው ዘላቂ ሰላም የማስጠበቅ ስራ ማከናወን የሚያስችል የጋራ እቅድ አውጥቶ የተግባር እንቅስቃሴ መጀመሩን በመድረኩ ተመላክቷል። ዘገባው የኦቢኤን ነው። የኢትዮጵያ አየር መንገድ ኤርባስ ከተባለ አውሮፕላን አምራች ድርጅትና አቬንሽን ሳንስ ፍሮንተርስ ከተባለ የፈረንሳይ ኩባንያ ጋር በመተባበር የተለያዩ የሕክምና ድጋፍ ለጤና ሚኒስቴር አስረከበ። ድጋፉ ለተቸገሩ ወገኖች የሚሆኑ ለሕክምና አገልግሎት የሚውል አልጋዎች፣ ወንበሮች፣ የተለያዩ አልሚ ምግቦች፣ ድንኳኖች እንደሆኑ ተገልጿል። ድጋፉ የሚውለው ለጥቁር አንበሳ ሆስፒታልና ድጋፍ ለሚያስፈልጋቸው ዜጎች የሚውል ነው ተብሏል። ዘገባው የኢዜአ ነው። በምስራቅ ጎጃም ዞን የሚገኘውና 6 ወረዳዎችን የሚያካልለው የምስራቅ አፍሪካ የውሃ ማማ የጮኬ ሰንሰለታማ ተራራ በህገወጥ ግጦሽ፣ በደን ምንጣሮ፣ በህገወጥ ግንባታና በሌሎች ምክንያቶች ብዝሃ ህይወቱ እየተመናመነ ይገኛል። ይህን ችግር በውል በመረዳትና ጮቄን ወደ ቀደመ ገጽታው በመመለስ ለማህበረሰቡ አማራጭ የገቢ ምንጭ ለመፍጠር የጮቄ ማህበረሰብ ጥብቅ ስፍራ ጽህፈት ቤት በማቋቋም ወደ ስራ እንዲገባ ተደርጓል። የጽህፈት ቤቱ ኃላፊ ሞላልኝ ጎሹ የጮቄ ሰንሰለታማ ተራራ 53558 ሄክታር ስፋት እንዳለው ገልጸው ከዚህ ውስጥ 6024 ሄክታር የሚደርስ የማህበረሰብ ስፍራ ተለይቶ ወደ ስራ መገባቱን ገልጸዋል። ጥብቅ ስፍራውን ለማልማት ልክ ግጦሽን፣ ህገወጥ የቤት ግንባታን፣ ደን ምንጣሩንና ሌሎቹም ችግሮች ማስቆም በሚቻልበት ሁኔታ ከማህበረሰቡ ጋር መግባባት ላይ ለመድረስ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑ ነው የገለጹት። የምስራቅ ጎጃም ዞን የአካባቢና ደን ጥበቃ ተጠሪ ጽህፈት ቤት ተወካይ ኃላፊ መለስ መንግስት የጮቄ የማህበረሰብ ጥብቅ ስፍራ በሚፈለገው መጠን መልማት አለመቻሉን ተናግሯል። በቀጣይ ከሚመለከታቸው አካላት ጋር በቅንጅት በመስራትና በቂ መግባባት ላይ በመድረስ ጥብቅ ስፍራውን ለማልማት ትኩረት ተሰጥቶ እንደሚሰራ ነው የገለጹት። የምስራቅ ጎጃም ዞን ዋና አስተዳዳሪ አብርሃም አያሌው ጮቄ ለታላቁ ህዳሴ ግድብና ተፋሰሶች ፋይዳው የማይተካ በመሆኑ አካባቢውን የሚጠብቅና የሚንከባከብ ተቋም ተቋቁሞ ወደ ስራ ተገብቷል ብሏል። ዘገባው የአሚኮ ነው። ተሰናባቹ የብራዚል ፕሬዝዳንት ጄር ቦልሶናሮ በጠባብ ውጤት በተሸነፈበት ምርጫ ላይ በይፋ ቅሬታ አቀረቡ። ፓርቲዎቹም በምርጫ ውጤቱ ላይ ለአገሪቱ የምርጫ ኮሚሽን አቤቱታ አስገብቷል። በጥቅምት ወር በብራዚል በተካሄደው ምርጫ ወቅት ጥቅም ላይ የዋሉ አንዳንድ ማሽኖች ስህተት አለባቸው በሚል ነው ቅሬታው የቀረበው። ከእነዚህ ማሽኖች የተቆጠሩ ድምጾች ውድቅ እንደሚደረጉም የምርጫውን ጉዳይ ለሚመለከተው ፍርድ ቤት ጥያቄ አቅርቧል። ከሳምንታት በፊት በብራዚል በተደረገው ምርጫ 51 በመቶ ገደማ ለ49 በመቶ በሆነ ጠባብ ውጤት በሉላ ዳ ሲልቫ መሸነፋቸውን ነው ቢቢሲ እና ሮይተርስ በዘገባቸው ያስታወሱት። ተመልካቾቻችን ለሰዓቱ ያዝናቸውን ዜና ይህን ይመስላሉ። ከቀሪ ዝግጅቶቻችን ጋር መልካም ጊዜ። እናመሰግናለን። በሁለተኛው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታችን ከሀገር ውስጥ የያዝነውን አንድ በትንታኔ የምናስቃኛችሁን ጉዳይ ነው የምናስቀድመው። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጽንፈኛ የዲያስፖራ የትግራይ ተወላጆች የሰላም ስምምነቱን ከማጣጣል እንዲቆጠቡ አስጠንቅቋል። ፓርቲው ለሰላም ስምምነቱ ተግባራዊነት ሁሉም አካላት የበኩላቸውን ሚና እንዲወጡ ጥሪ አቅርበዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ቅድስት ማሞ እንደሚከተለው ታቀርበዋለች።
የትግራይ ዲሞክራሲያዊ ፓርቲ ትዴፓ የትግራይ ህዝብን ወክለው ህጋዊ ውቅና ካገኙ ፓርቲዎች መካከል አንዱ ነው። ፓርቲው በፌደራል መንግስትና በህወሓት መካከል በደቡብ አፍሪካ የተፈረመውን የሰላም ስምምነት በደስታ ተቀብሎ ለተግባራዊነቱ ከሌሎች አካላት ጋር እየሰራ እንደሚገኝ ገልጿል። ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት የፓርቲው ምክትል ሊቀመንበር አቶ መስፍን ደሳለኝ እንደሚሉት ስምምነቱ ከተፈረመ ወዲህ የትግራይ ህዝብ እፎይታን አግኝቷል። አትሊስት ከቶክስ ድምጽ ነጻ ወጣል፣ ከስጋት ነጻ ወጣል፣ ሰው ተኝቶ ማደር ጀምሯል፣ የሸቀጦች ዋጋ የእህል ዋጋ መቀነስ፣ በከፍተኛ ተስፋ መሞላት እና ህዝቡ ምን ያህል መርሮት እንደነበረ የሚያሳዩ በጣም ብዙ ነገሮች እየሰማን ነው እና በተለያዩ ሚዲያዎች አሁን በተለያዩ መንገዶች የምንሰማቸው ህዝቡ በጣም ሰላም ተጠምቶ እንደነበረ፣ በጣም አስከፊ ችግር ውስጥ እንደነበረ እና ከዚህ ችግር ለመውጣት በጣም ጓጉቶ እንደነበረ የሚያሳዩ ብዙ ነገሮች እያየን ነው። ከዚህ ችግር ሊያስወጣው የሚችል አንድ ያለው አማራጭ ነገሮችን በሰላም መፍታት ብቻ ነው። ጽንፈኛ ዲያስፖራ የትግራይ ተወላጆች ከስሜት ወጥተው ለትግራይ ህዝብ ማሰብ ይኖርባቸዋል፣ በዚህም የሰላም ስምምነቱን ከማጣጣል ሊታቀቡ ይገባል ይላሉ አቶ መስፍን። እነሱ ማሰብ ያለባቸው እዛ መከራ ውስጥ ያለው የትግራይ ህዝብ እንዴት ሰላም እንዴት ከዚህ እልቂት ከዚህ ችግር ረሃብና መከራ እንዴት ይውጣ የሚለው ነው እንጂ የራሳቸውን ኢጎ ይዘው ዝም ብለው ሌላ ነገር ቢሄዱ ለኢትዮጵያም ለትግራይም ለማንም አይጠቅምም፣ ለእነሱም አይጠቅምም፣ ለቤተሰቦቻቸውም አይጠቅምም። ስለሆነ ከመንገዳቸው ከዚህ ከያዙት መንገድ እንዲወጡና እንዲያስተካክሉ እንመክራለን። ከዚህ ውጭ ግን ማንኛውም ሰላም ፈላጊ እነዚህን አካላት መታገል አለበት። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ሰላሙ ተጠናክሮ እንዲቀጥል ህዝቡ በትጋት ሊሰራ ይገባል ብሎ እንደሚያምን ነው አቶ መስፍን የተናገሩት። ሁሉም ሰው የየራሱ አስተዋጽኦ ማበርከት መቻል አለበት። ለሰላሙ ከፍተኛ ዋጋ መክፈል መቻል፣ ምክንያቱም ሁሉም አካል ተጠቃሚ ነው የሚሆነው እና በተለያዩ ከመንግስትም ከቲፒኤልኤፍም ከተለያዩ አካላቶች ከፍ ያለ አስተዋጽኦ ሊጠበቅ ይችላል። ማህበረሰቡም ቢሆን ግን ትልቅ እዚህ ላይ የራሱን የሆነ ድርሻ የራሱን የሆነ ኃላፊነት ሊወጣ ይገባዋል። ከጦርነት ይልቅ እንዲያውም ለሰላም ትልቅ ዋጋ መክፈል መቻል አለበት። የሰላም ስምምነቱን የፈረሙ አካላት ተግባራዊ ሊያደርጉት ይገባል ነው ያሉት አቶ መስፍን። የትግራይ ነገር ቶሎ ብሎ መልክ ሊይዝ ይገባል። አሁን ከቃላት ከንግግርም ከመግለጫም ከምናምን ተወጥቶ ኢሚዲየትሊ የተጨበጠ ነገር መሬት ላይ የተጨበጠ ነገር ስራ እንዲሰራ ሁሉም አካል እዚህ ላይ ምክንያቱም ተጠቃሚም ተጎጂም ኢትዮጵያዊ ነው፣ ትግራዋይ ነው። ስለሆነ ሁሉም አካል ለዚህ ሰላም ከፍተኛ የሚባል ዋጋ ከፍተኛ የሚባል ስራ መስራት አለበት ብዬ ነው መስበው። ትዴፓ ችግርን በሰላም የመፍታት ባህል እንዲዳብር እንደሚሰራም ተገልጿል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ቀጥለናል ተመልካቾች፣ የቀጣዩ ጉዳዮችን ቢዝነስ ነው። የቢዝነስ ዘገባዎችን ሊያደርሰን ደግሞ ባልደረባችን አብርሃም ታደሰ እዚህ ስቱዲዮ ይገኛል። ሰላም ነን። የአየር ሰዓት አስረክበናል። መልካም፣ አመሰግናለሁ። ከሀገር ውስጥ ጉዳይ ልጀምር። በኢትዮጵያ የተገነቡ ኢንዱስትሪ ፓርኮች እንግዲህ ለሀገር ውስጥና የውጭ ኩባንያዎች ምቹ አካባቢ በመፍጠር ረገድ የሀገሪቱን ማክሮ ኢኮኖሚ በማነቃቃትም ረገድ ጉልህ ሚናን እየተጫወቱ መሆኑን ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። እንግዲህ ኮርፖሬሽኑ ይህንን ያለው ፓሮን ትሬዲንግ ከተሰኘ ሀገር በቀል ኩባንያ ጋር በባህር ዳር ኢንዱስትሪ ፓርክ ምርት ለማምረት የሚያስችለውን የውል ስምምነት በተፈራረመበት ወቅት ነው። የኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰና የፓሮን ትሬዲንግ ስራ አስኪያጅ አበባ አስሬ ስምምነቱን ተፈራርመዋል። በግብርና ምርቶች ማቀነባበሪያ ዘርፍ የተሰማራውም ፓሮን ትሬዲንግ በፓርኩ በሁለት ሄክታር መሬት ላይ በግማሽ ቢሊዮን ብር ኢንቨስትመንት ለማድረግ ነው እንግዲህ ስምምነቱን የተፈራረሙት። የኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ ስምምነት ያደረገው ኩባንያ ከውጭ የሚገቡ የምግብና መጠጥ ምርቶችን በመተካት ትልቅ ሚና እንደሚጫወት ነው በመድረኩ የገለጹት። ኢንዱስትሪ ፓርኮቹ እንግዲህ ምቹ የስራ አካባቢ በመፍጠራቸው በርካታ የሀገር በቀልና የውጭ ድርጅቶች መዳረሻ በመሆን በስራ እድል ፈጠራ፣ በቴክኖሎጂ አጠቃቀም እድገትና በእውቀት ሽግግር ላይ ትልቅ ሚና አላቸው ነው ያሉት። የማክሮ ኢኮኖሚውን በማነቃቃት ረገድም ጉልህ ሚና እየተጫወቱ መሆኑን የጠቀሱት ዋና ስራ አስፈጻሚው በፓርኮቹ ለሚሰማሩ ኩባንያዎች ቀልጣፋ አገልግሎት እንዲያገኙ በትኩረት እየተሰራ መሆኑን ማስምረውበታል። የፓሮን ትሬዲንግ ስራ አስኪያጅ አቶ አበባ አስሬ በኮርፖሬሽኑ ስለተደረገላቸው አቀባበል
በመቀበል አመስግነው ሙሉ አቅሙን ተጠቅመው በተረከበው የፓርኩ የለማ መሬት ላይ የሚጠበቅበትን ልማት እንደሚሰራም እንግዲህ ያረጋግጠዋል። ኩባንያው ወደ ስራ ሲገባ ከ1000 በላይ ለሚሆኑ ዜጎችም የስራ እድል እንደሚፈጥር ነው የተጠቀሰው። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ሌላኛው ጉዳይ ላብራ። ከተለያዩ የግብር ገቢ ምንጮች የሐረሪ ክልልን ወጪ ሙሉ ለሙሉ ለመሸፈን እየተደረገ ባለው ጥረት አበረታች ውጤት እየተገኘ መሆኑን የክልሉ ገቢዎች ቢሮ አስታወቀ። ምናልባት ይህንን ጉዳይ ሌሎች ክልሎችም ወስደው ሊማሩበት ቢገባ ይመስለኛል። በተያዘው የበጀት ዓመት የመጀመሪያዎቹ 4 ወራት 447 ሚሊዮን ብር በላይ ገቢ ግብር መሰብሰብ ነው እንግዲህ እንደተሰበሰበ ነው ቢሮው የገለጸው። የቢሮው ምክትል ኃላፊ አቶ ካሊድ አብዲ እንደአመላከቱት የተሰበሰበው የግብር ገቢ ከቀጥታና ቀጥታ ካልሆኑ ታክሶች ታክስ ካልሆነና ከማዘጋጃ ቤታዊ አገልግሎቶች ነው የተገኘው። ገቢውም ከቅዱ ጋር ሲነጻጸር በ2.6 ሚሊዮን ብር ብልጫ እንዳለው አስታውቀዋል። አመታዊ ግብር በወቅቱ አለመክፈሉ ችግር ቢያጋጥም በተወሰነ የማስተካከያ እርምጃ ግብር ከፋዩ ግዴታውን መወጣቱን ተናግረዋል። በዚህም ከቅዱ በላይ ማከናወን እንደተቻለ ነው የተጠቆመው። ባለፉት 3 አመታት የክልሉን ወጪ ሙሉ በሙሉ በሚሰበሰበው ገቢ ለመሸፈን በተደረገው ጥረት አበረታች ውጤት እንደተገኘ የቢሮ ምክትል ኃላፊ አስታውቀዋል። በማሳያነት የተጠቀሱትም እንግዲህ የ2014 በጀት ዓመት ቢሮ ከሰበሰበው ገቢ የክልሉን 38 በመቶ ወጪ መሸፈን መቻሉን ነው። በሐረሪ ክልል ከ11000 በላይ ግብር ከፋዮች እንደሚገኙና በበጀት ዓመቱ ለመሰብሰብ የታቀደው የገቢ ግብር 1.3 ቢሊዮን ብር መሆኑን ከክልሉ ገቢዎች ቢሮ የተገኘው መረጃ ያመለክታል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ አህጉራዊ ጉዳያችን እናምራ። ኬንያና ደቡብ ኮሪያ በኢኮኖሚው መስክ ያላቸውን ትብብር እንደሚያጠናክሩ ገልጸዋል። እንግዲህ የኬንያው ፕሬዝዳንት ዊልያም ሩቶ በደቡብ ኮሪያ ይፋዊ ጉብኝት አድርገዋል ከሰሞኑ። በዚሁ ጊዜም ከደቡብ ኮሪያ ፕሬዝዳንት ዩንሱክ ዮይል ጋር ተወያይተዋል። በውይይታቸውም እንግዲህ ያነሷቸው ሁለቱ ሀገራት በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ፣ በትምህርት፣ በፋርማሲውቲካል እና መሰረተ ልማት መስክ ያላቸውን የኢኮኖሚ ትብብር እንደሚያጠናክሩ ነው የገለጹት። የሁለቱ ሀገራት ታሪካዊ ግንኙነት በጋራ እሴትና መርህ ላይ የተመሰረተ ነው ብለዋል የደቡብ ኮሪያ ፕሬዝዳንት። ይህ ግንኙነት የጋራ ማህበራዊና ኢኮኖሚያዊ ልማትን ለማሳካት በተጠናከረ መልኩ ቀጥሏልም ነው ሲሉ የተደመጡት። የኬንያው ፕሬዝዳንት ዊልያም ሩቶ በሀገራቸው ከደቡብ ኮሪያ ጋር ያላትን የንግድና ኢንቨስትመንት ግንኙነት ለማጠናከር እንደምትሰራም እንግዲህ በመድረኩ አስምረውበታል። ኬንያ ደቡብ ኮሪያ ቢዝነስ ፎረም በትላንትናው ዕለትም ተካሂዷል። የኬንያው ፕሬዝዳንት ደቡብ ኮሪያን ሲጎበኙ ከ32 ዓመታት በኋላ ዊልያም ሩቶ የመጀመሪያው ናቸው ተብለዋላቸዋል። ሁለቱ ሀገራት እንግዲህ ዲፕሎማሲያዊ ግንኙነታቸውን የጀመሩት በፈረንጆቹ 1964 መሆኑን የዘገበው የደቡብ ኮሪያው አሪዳንግ ነው። ወደ መጨረሻው ጉዳያችን እናምራ። የዓለም ምጣኔ ሀብት በተያዘችው የፈረንጆቹ ዓመት የ3.1 በመቶ እድገት ሊያስመዘግብ እንደሚችል ተገልጿል። መቀመጫውን በፓሪስ ያደረገው የዓለም ኢኮኖሚና ልማት ትብብር ድርጅት ኦኢሲዲ በተያዘው የፈረንጆቹ ዓመት የዓለም ምጣኔ ሀብት በ3.1 በመቶ ሊያድግ ይችላል ነው ያለው። እድገቱ ከባለፈው የፈረንጆቹ 21 ዓመት በነበረው የ5.9 በመቶ እድገት ጋር ሲነጻጸር ግን ወደ ታች ያሽቆለቆለ ነው ብሏል። ምናልባት በርካታ ጉዳዮችን ልናነሳበት እንችላለን። የዩክሬንና የሩሲያ ጦርነት በሌሎችም ዓለም አቀፋዊ ቀውሶችን ያስተናገድንበት ጊዜ ነበር ያለፈው ዓመትና እነሱ ጉዳዮች ትንሽ ተጽዕኖ ፈጥረው ሊሆኑ እንደሚችሉ ከግምት ውስጥ ማስገባት እንችላለን። በዓመቱ ለምጣኔ ሀብቱ እድገቱ መቀነስ በዋናነት ከፍተኛ የወለድ መጠን፣ ዋጋ ግሽበትና እንዲሁም እዚህ ጋር ተቀምጧል የሩሲያና ዩክሬን ጦርነትን በምክንያትነት ተጠቅሷል። ድርጅቱ በቀጣዮቹ የፈረንጆቹ 2023 ዓመት ትንበያውን ሲያስቀምጥ የዓለም ምጣኔ ሀብት በ2.2 በመቶ ብቻ ሊያድግ እንደሚችልም ተንብየዋል። እንደ ኦኢሲዲ ከሆነ የዓለማችን ቁጥር አንድ ኢኮኖሚ ባለቤት አሜሪካ በተያዘው ዓመት 1.8 በመቶ እድገት እንደምታስመዘግብና በቀጣዮቹ 2023 ደግሞ ይህ እድገቷ ላይ የ0.5 በመቶ ጭማሪ እንደምታስመዘግብ ትንባያውን አስቀምጧል። በሌላ በኩል ህንድ በተያዘው የፈረንጆቹ ዓመት 6.6 በመቶ በቀጣይ በ2023 ደግሞ የ5.7 በመቶ እድገት ልታስመዘግብ ትችላለች የሚል ትንበያ ተቀምጧል። በተመሳሳይም እንግዲህ ቻይና ባለፉት ዓመታት እያስመዘገበች ያለችውን እድገት ዘንድሮም በመቀጠል የ3.3 በመቶ በቀጣይ ደግሞ በ2023 ደግሞ የ4.6 በመቶ እድገት ሊኖራት እንደሚችል ኦኢኢሲዲ በመረጃው ገልጿል። እናመሰግናለን። መልካም ቀን።
ከጊዜ ኩል ተጉዘው ፈጣን ቴክኖሎጂ ታግዘው ግንኙነቶ ሳይወሰን ይስራን ቅስቀሳውን ሳይገድቡ ዘና ብለው በነጻነት የሚጠቀሙበት ፕሪሚየም ያልተገደበ የሞባይል ጥቅል አገልግሎት። ፕሪሚየም ያልተገደበ ሞባይል ፍላጎትን ያሟላል። ተገደበ አገልግሎት ተመጣጣኝ ዋጋ አገልግሎቱን በማይቲዮ ሆቴል ወይም በቴሌብር ሞባይል መተግበሪያ በኢትዮ ገበታ ወይም አቅራቢያው በሚገኘው ኢትዮ ቴሌኮም ሽያጭ ማዕከል በቀላሉ በመግዛት ይቅናሹ ተጠቃሚ ይሁኑ። ኢትዮ ቴሌኮም ለደንበኞቹ መንግዜ ማርኪና ምቹ። ኢትዮ ቴሌኮም አንዳንድ ትናንሽ የሚመስሉ ነገሮች ታሪክ ለሚቀይሩ ውሳኔ ያነሳሱናል። ጊዜያዊ ችግሮችም ለዘለቄታዊ መፍትሄ ምክንያት ይሆናሉ። በደህና ጊዜ ያስቀመጥነው ካልታሰበ ወጪና ከማይገመት ጫና ይታደገናል። ቅድሚያ ለሚገባው ቅድሚያ በመስጠት ነገ የተሻለውን ለማግኘት ዛሬ ትንሽ ነገር ለማጣት መወሰንም አስተዋይነት ነው። አዲሱ ያዋሽ ለቤት ግዢ የሚውል የቁጠባ ሂሳብ አገልግሎት ይህን ውሳኔውን ያግዛል። መካከለኛና አነስተኛ ገቢ ላላቸው ሁሉ እንዳቅማቸው ሂሳብ በመክፈት በተሻለ የወለድ ምጣኔና በመረጡት የቁጠባ ቆይታ መኖሪያ ቤት መግዛት ይችላሉ። ቤት ያስቡ፣ አዋሽ ቆጥቡ። ደንብና ግዴታዎች ተፈጻሚ ይሆናሉ። አዋሽ ባንክ። አያይ ሁኔ እንዲራመድ በል እንጂ ዛሬ የተሰበሰብነው የዝናቡን መምጣት ተከትሎ የወባ መራቢያ እንዳይሆን አካባቢያችንና በበሽታው ምክንያት ደግሞ ስራችን እንዳይስተጓጎል ከጤና ባለሙያዋ ጋር ለመመካከር ነው። እንደምታውቁት የወባ በሽታ በወባ ትንኛ ማካኝነት ነው የሚመጣው። የወባ ትንኝ መራቢያ ስፍራዎች ደግሞ በአካባቢያችን ያሉ ኩሬዎችና ረግረጋማ ስፍራዎች ናቸው። እንዲሁም ደግሞ በግቢያችን ውስጥ የሚገኙ ውሃ ሊያቆሩ የሚችሉ የወዳደቁ ቃዎች ለምሳሌ ጎማዎች ሊሆኑ ይችላሉ፣ ፌስታሎች፣ እንዲሁም ደግሞ የሸክላ ስባሪዎች ካሉ ከግቢያችን ሙሉ በሙሉ ማስወገድ ይኖርብናል። ልብስ ምናጥበትና ከብቶቻችንን ውሃ ምናጠጣባቸው ኩሬዎች እንዴት እናርገው? በሰውም ሆነ በከብቶች ላይ ጉዳት በማያደርስ የጸረ ወባ ትንኝ እጭ ኬሚካል የመከላከል ስራ ይሰራል። ጎበዝ፣ እኔ ቤት በታች ያለው ረግረግ ማፋሳስና ሳሩና ቅጠሉን በመገላለጥ ብንጀምር አይሻልም? በሉ እንሰማራ። ለወባ ትንኝ መራባት ምቹ የሆኑ ውሃ ያቆሩ ረግረጋማ ቦታዎችን በማፋሰስና በማዳፈን በግቢያችን ውስጥና በአካባቢያችን የሚገኙ ውሃ ያቆሩ የሚችሉ የወዳደቁ የማያስፈልጉ ቁሳቁሶችን በማስወገድ የሚያስፈልጉትን ደግሞ በመክደን ራስዎንና ቤተሰቦን ከወባ በሽታ ይከላከሉ። ተስፈኞች ህልማቸውን እሁን ለማድረግ ጀንበርን ተሽቀዳድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቶች ምቹ የኦሮሚያ ህብረት ስራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግድዎን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግድዎን ከፍ ያድርጉ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ ቆመ። የኩሊት ንግዴን አሻሽዬ ህይወቴን ለመቀየር ከማል በደር። ነዳጅ ለመቅዳት ብር ጎደለ፣ ምን ተሻለ? አነሰ በዛ ሳልል ከደሞዜ ቆጥቤ ትምርቴን እንዴት ላሻሽል? ችግርን አቅልሎ ህይወት የሚቀይር አዲስ የዲጂታል ፋይናንስ አገልግሎት በቴሌብር። ቴሌብር መላ የገንዘብ ክፍተትን በክብር የሚሞላ ያለምንም የሚያዣ የሚያበድር አስተማማኝ መላ። ቴሌብር እንደ ኪሴ ግብይት ላይ እንዳሉ በቂ ገንዘብ ካልያዙ ምንም ሳይጨነቁ የሚፈልጉትን ያዛሉ። የጎደለውን ብር በቴሌብር እንደ ኪሴ ይከፍላሉ። ቴሌብር ሳንዱቅ
ጠብታው ሀበርሜል ይሞላል። በቴሌብር ሳንዱቅ በወለድና ያልወለድ ከአንድ ብር ጀምሮ በየለቱ መቆጠብ ይቻላል። ቴሌብር መላ ክፍተት የሚሞላ ቴሌብር እንደ ኪሴ የግብይት ዋሴ ቴሌብር ሳንዱቅ ውጥን የሚያደምቅ ፋይናንስ አገልግሎት ለሁሉም ኢትዮ ቴሌኮም። ኢትዮጵያ እንደቀጠለ ነው። አሁን ደግሞ ከዓለም አቀፍ የመገናኛ ብዙሃን ያገኘነውን አንድ ዘገባ ነው የምናስቀኛችሁ። የአየር ንብረት ለውጥ ላይ ደቡብ አፍሪካም ሆነች ሌሎች ታዳጊ ኢኮኖሚ ያላቸው ሀገራት እየሰሩ ያለውን ስራ እንግሊዝና ሌሎች የበለጸጉ ሀገራት የመደገፍ ኃላፊነታቸውን እንዲወጡ የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ተናግረዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በእንግሊዝ ተገኝተው ለህግ አውጪ አካላት ንግግር አድርገዋል። ዘገባው የአፍሪካ ኒውስ ነው። ሳራ ሳህለ ስላሴ እንደሚከተለው አዘጋጅተዋለች። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ለሁለት ቀናት ጉብኝት ወደ እንግሊዝ አቅንተዋል። በእንግሊዙ ንጉስ ቻርለስ 3ኛም አቀባበል ተደርጎላቸዋል። ፕሬዝዳንቱ የሀገሪቱን ህግ አውጪ አካላት አግኝተው ባደረጉት ንግግርም እንግሊዝ ሀገራቸው የአየር ንብረት ለውጥ ላይ እየሰራችው ያለውን ስራ እንድትደግፍ ጠይቀዋል። በአነስተኛ ወለድ የብድር ድጋፍና ያለ ብድር ድጋፍ ፕሬዝዳንቱ ሌሎች ያደጉ ሀገራትም እየተባባሰ ላለው የአየር ንብረት ለውጥ መቀነስ ኃላፊነታቸውን እንዲወጡ የጠየቁ ሲሆን በአየር ንብረት ለውጥ ሳቢያ እየተጎዱ ያሉ ታዳጊ ኢኮኖሚ ያላቸው ሀገራትን እንዲደግፉም ጥሪ አቅርበዋል። ያደጉ ሀገራት ሌሎች ሀገራት በአየር ንብረት ለውጥ ሳቢያ እየደረሰባቸው ያለውን ችግር ለመፍታት የገንዘብ ድጋፍ ማድረግ ይኖርባቸዋል። ይህ ግን እንደ በጎ አድራጎት መወሰድ የለበትም። ሀገራቱ በአየር ንብረት ለውጥ ላይ ላደረሱት ጉዳት ካሳ እንጂ። ከአየር ንብረት ለውጡ ባሻገር ታዳጊ ኢኮኖሚ ያላቸው ሀገራት በሌሎች ጉዳዮችም ተደማጭ እንዲሆኑ ዓለም አቀፍ ተቋማት ላይ ያላቸው ሚና መጎልበት እንዳለበት ተናግሯል። ለዚህም እንግሊዝ የበኩሏን ሚና እንድትጫወት ጠይቀዋል። ዓለም አቀፍ ተቋማት ይበልጥ አካታች እንዲሆኑ እንግሊዝ እንድትሰራ ጠይቃለሁ። በጸጥታው ምክር ቤትና ዓለም አቀፍ የፋይናንስ ተቋማት ውስጥ ያለውንም ጨምሮ እነዚህ ተቋማት በማደግ ላይ ያሉ ሀገራትን በይበልጡም ተደራሽ መሆን ይጠበቅባቸዋል። የተባበሩት መንግስታት ድርጅት እንዳወጣው መረጃ ሀገራት የበካይ ጋዝ ልቀታቸውን እስከ አውሮፓውያኑ 2030 ድረስ መቆጣጠር ካልቻሉ ምድራችን የከፋ ችግር ልታስተናግድ ትችላለች። ዘገባው የአፍሪካ ኒውስ ነው። ከማለዳ አንድ ሰዓት ጀምሮ የሀገር ውስጥና የውጪ የተለያዩ ጉዳዮችን አካቶ ከእናንተ ጋር የዘለቀው የዛሬ የሐሙስ ማለዳ ጤና ይስጥልን ኢትዮጵያ ቆይታችን በዚሁ ተጠናቀቀ። አብረናችሁ የነበርነው እኔ ተስፋ ይጫኔ እንዲሁም ባልደረባዬ መታሰቢያ ደረጀ ከካሜራ ባለሙያዎችና እንዲሁም ከዳይሬክተራችን ቃሲም ሸምሱ ጋር ከእናንተ ጋር ቆይታ አድርገናል። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ቀን ይሁንላችሁ።